ازيك؟ ሰላም ለዚህ ቤት። ሰላም ለሁላችሁ። እንዴት ናችሁ? ሰላም ነው? ሰላም ነው? ደህና ነሽ? እንዴት ነው? ደህና ነሽ? ደህና ነሽ? ሰላም ነው? ያው መጣለሁ ብለን እንዳልን መጣ። እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። ሁሉ ሰላም ነው? እንግዲህ አንዳንድ አዳዲስ ሰዎችም እግዚአብሔር መልካም አምላክ ነው። ትናንትና መተን ነበር አንቺ ጋር ቤትሽን አንዳንድ ሰዎችን አሳይተናል። ብዙ ባያዩም ሰዎች አንዳንድ ሰዎች አይተዋል። ወልደሽ እንደተኛሽ ደግሞ ምትበዩ ነገር እንደሌለሽ ባዶ ቤት ላይ እንደተኛሽ እኛም አይተናል፣ መተን አይተናል። ያየነው ነገር ነው፣ ግልጽ ነው። እግዚአብሔር ደግሞ ከዚህም በላይ መልካም እንደሚያደርግልሽ እናምናለን። እንግዲህ ጌታ ይህንን ሁኔታ እንደሚቀይር ያለሽበትን ሁኔታ እንደሚቀይር እናምናለን። ጌታ መልካም ነው እንደስጠናሽ እና አሁንም ቢሆን አንዳንድ ሰዎች ደውለው አውርቶናል። በጎና እንሆናለን እናግዛታለን ያሉ ሰዎች አሉ። ጌታ ኢየሱስ ዘመናቸውን ይባርክ። ከዛም ባለፈ እግዚአብሔር መልካም ነው። ይሄ ከምንም በላይ በተለያየ ዓለም ላይ ቁጭ ብለው ይህንን ቪዲዮ የሚከታተሉ ሰዎች አሉ። ለእነሱ ያለሽበትን እኛ አይተናል፣ ግልጽ ነው። ምንም በላ ነገር የለም። ያለሽበት ሁኔታ አይመችም። ቤቱ ባዶ ነው። በጣም እንግዲህ የሚገርም ሁኔታ ውስጥ ነው ያለሽው እና እግዚአብሔር ግን ይህንን ምዕራፍ ይቀይራል እናምናለን። ለሰዎች በደንብ ግልጽ አድርገን አሁንም ከነገርናቸው በኋላ አንዳንድ ነገሮችን እናወራለን። ጌታ ይረዳሻል። ራሱ ለአንድ ሆነ መሆኑ መነሳሳት የራሱ እግዚአብሔር ጸጋ ነው። እስኪ ለአንተ ራሱ እግዚአብሔር በህይወት የምትኖርበት ዘመኑ ያንተ ነገር እግዚአብሔር እሱ የሚያውቅ አምላክ እሱ ለአንተ ዋጋ አይከፍልም። አሜን። ይኸው ከዚህ በፊትም እሷም እንዲህ ወልጄ ያኔ መካነ ኢየሱስ ቸርች እንደዚህ ታችነ ተስፋንን ታቁ እንደሆነ ያኔ ብዙ ነው። እሱም እንዳንተ እንዲህ ተንከራቶ ባልቴቶችን እያመጣ አሁን ያዋጣ ስንት ነገር አደረገ መሰለኝ። አባልነቱ የእሱ ነው፣ ግን እኔ በቃ ቸርች በጣም ወደዋለሁ። ጸጋ እኔ ቸርች አገር ቤታ ሙሉ አንገል ግቢያችን አለኛ ጋር እና በጣም ከነቢያት ጋር ብዙ ነገር ሆኜ ያለሁ ነው እኔ በእምነት በኩል። ግን እግዚአብሔር ይመስገን ዛሬም እግዚአብሔር ሰው ሀገርም አልጣለኝም። ይኸው አሁን ቆሜ ስራመድ እንግዲህ የትም ታውቃለች ቤቴ ኔትሮ አልጬ ሰርቼ የትም ለብቼ ብሄድ በቃ መሳየው ሰውየው እንደምታውቀው ነው። እንዴት ተነጫንጮትን አዶ መጥቶ በኔ ላይ ሲጨቀጭቃ፣ ግን እኔ በቃ ስንት እንደ ሴት እንደ ወንድ ነው ያለው ጠንክሬ በቃ አስተዳድሬ በየቤቱ ሰርቼ በየቤቱ በቃ 300-400 ሰርቼ በቃ ማመጣው ማስተዳድረው። ግን እንዲህ በቃ አሁን እንደዚህ ሲሆንብኝ በቃ አቅሜ ውስጥ ገባ። እንዴት ነው ሀሳቤ ሁሉ በቃ የት እንዳለው እግዚአብሔር ነው በቃ የሚያውቀው። እኔ እንዴት በቃ እዚህ የት ነው ማን ያገኘኛል ያልኩ በቃ እግዚአብሔር ትላንትና እንትና መጣ። እነሱም ያው ኮምፓሽኖችን ያልኩት እንደ እኔ ላይ አይደለም። በእርግጥ ስትወልጂ እንደርሳለን አሉ። ባለ አምስት ሮ ፎንዱ ቄስ ሰጣ። እሱም ለወደፊት ነው ያሉት። እንሰጣለን ብሎ ተስፋ ሰጣ። አዎ ትምህርት ቤት ወደፊት ትምህርቷን እንደገና አንድ ቡቱ ለወተት ይከራይላታል እስኪ ታደግ ድረስ ብሏል። እንግዲህ እነሱ እንግዲህ ሲወልድ እንግዲህ ደርሳሉ ተብሎ ነበር። ወረቀቱን ኮፒ አስደርገሽ ኪሎ ምናምን አድርገሽ የተወለድሽበት ሰዓቱን ቀኑ ምናምን ብሎ ላክ ያሉ በሰውዬው ላይ። አሁን ሰኞ 15 ሳምንት ሆነ ወዝ ተወሰደ። ደውለን ራሳችን እና ራሳችን አድራሻችን እንደርሳለን ብሏል አለ። እንግዲህ እነሱም እንትን አይደለም ይህ ሀይል ተስፋ ነው። አሁን በቃ እኔ እነሱ ነበር እንደው ቤት ያኔ ምን በቃ ደስተኛ ሆንኩት። በቃ እግዚአብሔር እነሱን ከሰጠኝ በቃ እኔ እስኪነሳ ትንሽ ጊዜ እንኳን እንትን ካሉ ጉድለትን ከሞሉ ብዬ ነበር። ግን እስካሁን እነሱም እንትን አላሉ። ያው እግዚአብሔር መንገድ አለው እና እውነት ነው። እኔ አንተን ስልክ እግዚአብሔር በቃ እኔ እንጃ እኔ በቃ ምን ልበል። አሁን ምንድን ነው ቅዱሳን በላይቭ ላይ ያላችሁ ሰዎች ሼር ሼር አድርጉ ለሌሎች። አሁን እንደዚህ ታደርጋለሽ ማለት ያለሽበት እኛ እናውቃለን። ጎበዝ ነሽ፣ ብርቱ ነሽ፣ ታታሪ ነሽ፣ እየሰራሽ ነበረ እስከምትወልጅበት ቀን ድረስ ያው እየወለድሽ ማለት እየሰራሽ እንደነበርሽ ከመውለድሽ በፊት እናውቃለን። በጣም ጎበዝ ሰራተኛ ነሽ። ግን አሁን
ወልደሽ በተኛሽበት ሰዓት የሚጠይቅሽ ሰው የለም፣ ማንም ሰው የለም፣ ብቻሽን ነሽ። አዎ ምንድን ነገር እግዚአብሔር ሰዎችን አሳልፎ እንደሚሰጥ እናምናለን። ቅዱሳን በዓለም ዙሪያ ያላችሁ ይህንን ቪዲዮ የምትከታተሉ ሰዎች ያቅማችሁን እግዚአብሔር የረዳችሁን ያክል በእህቴ ጎን ለመቆም በፍጥነት ሼር ሼር እያደረጋችሁ እግዚአብሔር የረዳችሁን ያክል ማድረግ የምችሉ ሰዎች ገብታችሁ በዋትሳፕ ላይ ይሄን ያክል እሰጣለሁ እያላችሁ ተናገሩ። ከዛ እንረዳታለን፣ ከዚህ ሁኔታ እናወጣለን። አሁን እንደዚህ ብናደርግ ምን ይመስልሻል? ሰዎችን እግዚአብሔር እንደሚያስነሳ እናምናለን። ልባቸው ይሰበራል። ምክንያቱም ሁሉም ሰው በቃ ነገ ምን እንደሚሆን አያውቅም፣ በራሱ እጣውን አያውቅም። ስለዚህ እግዚአብሔር ደግሞ አንቺን ከዚህ ቀይሮ በጣም በጣም ለብዙዎች እንደሚያደርስሽ አምናለሁ። እውነት አንቺ ደግሞ በዛ ላይ የጸሎት ሰው ነሽ፣ ትጸልያለሽ። በጣም በጣም ጌታ ይረዳሻል። እንዲሆን አሉ አላልኩም እንጂ እንደውም እንዲሆን አሉ አላልኩም። ተዋግቶልኝ አለቃውም ከምንም በላይ አትታሰርም ብሎ ከዛ ሲያወጣ እሱ በዛው በለልጅቷ ብሎ ሄደ። በዛው ሰውዬው ታረቀ። ይኸው ሰኔ ነው እንግዲህ ታረቀ። ያኔ ቤቲ ታውቂያለሽ። ከዛ በኋላ ነው እንግዲህ ሐምሌ ታረቀ። ችግር ቅርታለች። አረ ስድስት ወር ሙሉ ብቻዬን ነበርኩ። እኔም ትቼ ወንዴ ለምን ያደርጋል ብዬ ስል በቃ ወደ እሱ ደግሞ ሲመለስ በቃ እንዲህ ይሆናል ብዬ መላሰው በአሁኑ ውስጥ በቃ ቅጣፋ ከናሴ ጣፋ። ወንድሜ ለቅሶ ሄጄ ሲመጣ በቃ ከዛ በኋላ ማስመለስ ጀመር። እንግዲህ እግዚአብሔር እንግዲህ ለምን እንዳደረገ እኔ አላውቅም። ማስመለጡም ይሁን እግዚአብሔር እኔ ነገም እግዚአብሔር ይገርማቸዋል። እኔ ስንት ነገር አለፉ ከዚህ በፊት ብዙ ነገር አልፌያለሁ። አሁን እግዚአብሔር አንተን ፈትናለሁ። እኔ ምንም ሆኛል። ሰው ስንት ነገር አሳዝኖ የኖረ የለ እንዴ? እኔ እምነቴም አልቀየርኩም። እኔ ሀብትም አላልኩ። እግዚአብሔርን አስከብሬ እኖራለሁ። አላማዬ ነው። ቅዱሳን ሼር ሼር አድርጉ። በመስመር ላይ ያላችሁ ወደ 40 ምናምን ሰው አለ። በፍጥነት ቃል ሼር አድርጊ። ብዙዎቻችሁ ሼር አድርጉ። እግዚአብሔር ባርካችሁ። በመስመር ያላችሁ እንግዲህ ቤቷን ላስጎብኛችሁ። በደንብ አድርጋችሁ ቤቷን ተመልከቱ። ምንም የሌለበት ባዶ ቤት ነው። ከዚህ ቤት እናወጣለን እግዚአብሔር ከረዳን። ጌታ ኢየሱስ ዘመናችሁን ይባርክ። ይሄ ባዶ ቤት ነው። ምንም በሌለበት ባዶ ቤት ነው ያለነውና ቅዱሳን በጣም እጅግ በጣም የሚገርም ነው። እንግዲህ ይሄንን ተመልከቱ። ባዶ ቤት ምንም ነገር የሌለበት ነው። ወደ 45 ሰዎችን አያለ በመስመር ላይ ሼር አድርጎ ለሌሎች አሁን እንደዚህ ብናደርግ ምን ይመስልሻል? ማለት ሰዎችን እግዚአብሔር እንደሚያስነሳ አይደለ? ውሃ ነው የምጠጪው አንቺ? ሰዎችን እግዚአብሔር እንደሚያስነሳልሽ ለምሳሌ እኔ የኔ ሐሳብ ነው የምነግርሽ። እግዚአብሔር ቅዱሳን በመስመር ላይ ገብታችሁ ዋትሳፕ ላይ ጌታ ኢየሱስ የረዳችሁን ያክል ሁላችሁም በቃ ከደስ ካላችሁ እንድታደርጉ እንጋብዛችኋለን። ሄሎ። አቤት። እግዚአብሔር ይመስገን። ሐዋሳ ነው ያለነው። ሐዋሳ ነው ዳቶ የሚባል አካባቢ። ኦኬ። እሺ፣ ማነው ስምሽ? ቃል ኪዳን። እግዚአብሔር ዘመንሽን ይባርከው። በጣም እናመሰግናለን። ቆይ እንግዲህ እሷ ከነጎዲያ ላቀበል እችላለሁ። መልካም መልካም። በቃ እግዚአብሔር አምላክ ይባርክሽ። አሁን ግን ጌታ እንግዲህ ሰዎችን እንደሚያስነሳ እናምናለን። አንቺም ይህንን ስላሰብሽ ደስ ብሎናል። እሷ የሚበላ የሚቀመስ ምንም ነገር ቤቷ ላይ የለም። ሌሎችንም ሰዎች ጌታ
እንደሚሰጠንና ምን አለን ጌታ ይባርክሽ ከምንም በላይ ልብሽና ደንካለን እግዚአብሔር ይባርክሽ እግዚአብሔር ታገኛለሽ ተባረኪ እናቴ አሜን እሺ እናቴ ሰላም ልጅ አዎ አዎ ሴት ነው እሺ ከንተ ትያና ገና 16 ቀን ነው 16 17 ቀን 17 ቀን ነው እሺ እሺ ተባረኪ እሺ እሷ ያለች ያለችው እሷ የሚያስፈልጋት ልብስ ላንቺም ላንዳንድ ነገሮችን በገንዘብ ባልችልም አንዳንድ ነገሮችን ይዤ መጣለሁ ወይ ነገ ወይ ከነገ ወዲያ ይዤ መጣለሁ ያለች ነው ስለዚህ ጌታ መልካም ነው ሌሎች ቅዱሳን ገብታችሁ በዋትስአፕ ላይ እስቲ አጥማችሁ የሚችለውን አሁን የሚበላ መቀመስ ምንም ነገር ቤቷ ላይ የለም ባዶ ቤት ነው ያለው እሷ ራሶና ውሃ ነው የምጠጣው ምንም ነገር የለም እንግዲህ በእግዚአብሔር ፊት ነው ያለነው ቅዱሳን ገብታችሁ ውስጣችሁ የተሰማውን ያክል እንድትሰጡ ማንንም ሰው እንግዲህ ሰው ለመሆን በቂ ነው ይሄንን ለተቸገረ ለመርዳት ምንም አይነት ዘመድ መሆን አያስፈልግም ብዙ እንትን መሆን አያስፈልግም እግዚአብሔር መልካም ነው እንደኔ አሁን ቤት ይሄ ቤት መቀየር አለበት ቅዱሳን ይሄ ቤት መቀየር አለበት ለሷ ቤቱ አይመችም በጣም የማይመች ሁኔታ ውስጥ ነው መንገድ ዳር ነው ተነሺ ነው ቤቱ በደንብ ላሳያችሁ ቅዱሳን እያያችሁ ነው ቻላችሁ ሼር በማድረግ ራሱ ዋትስአፕ ቁጥር ያው ከስራ አለ እሺ አንዴ መንገድ ቦታውን ላሳያችሁ ቅዱሳን ይሄን መስላል ተለሺ ነው መንገድ ዳር ነው ያለው ቤቱ ራሱ ይወላችሁ ይነሳል የተባለ ነው ይወላችሁ መንገድ ይሄው ይሄ መንገድ ዳር ነው ቤቱ ይነሳል የተባለ ነው በጣም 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 ይወላችሁ እንደዚህ አይነት ቤት ላይ ነው የምትኖረው እንግዲህ ምንም ሰው የላትም ማንንም ሰው የላትም ብቻዋን ነው ያለችው ቅዱሳን ግቡ በዋትስአፕ ላይ እኔ ይወላችሁ 5000 10000 ብር መስጠት የሚችሉ 2000 3000 1000 መስጠት የሚችሉ ሰዎች በዋትስአፕ ላይ ግቡ ለምን መሰላችሁ አንደኛ ከዚህ ቤት ላይ መውጣት አለባት ሁለተኛ ደግሞ እቲ ያጂስቲ እንዴ እሺ አንድ ወንድሜ ዋትስአፕ ቁጥር ያለ ነው ይሄ ዋትስአፕ ቁጥር አስገብቻለሁ አይ ችግር የለም ቅዱሳን እንደዚህ እናደርጋለን አንደኛ ከዚህ ቤት ይሄን እናወጣታለን ቸክላ ብላፊና ቸክላ ልጅ ነው ያዘችው ከዚህ ቤት እናውጣት ሁለተኛ ደግሞ ለቤት ክራይ የሚሆን አንዳንድ ነገሮችን እግዚአብሔር በረዳን መጠን ቤት ክራይ ከዚህ ቤት መውጣት አለባት የሚያስፈልጋት ነገር የተወሰነ የስድስት ወር የሶስት ወርም ቢሆን ከፍለን ጥሩ ቤት መከራየት አለባት የሚበላ ነገር የላት ይሄን በእግዚአብሔር ፊት ነው ምነግራችሁ እኔ አቅሜ ብቻ ሁሉ ነገር ባደርግ አልጠላም ነበር ግን እኔ አገልጋይ ነኝ አልዋሻችሁም ሰው መሆን ብቻ በቂ ነው ብዙዎቻችን ብዙ ጊዜ በልተን ብዙ ጊዜ እንትን ይያልን ነው ደጋግመን በቀን 3 4 ጊዜ እንበላለን ውሃ ትጠጣለች ይሄንን ጨቅላይ ሳን ይዛ ውሃ ትጠጣለች ከኔ ይልቅ እሷ ስትናገር ደስ ይላል በያስባለው እሷ ብትናገር ጥሩ ነው የኔ ሐሳብ ማለት ነው ሐሳብ ነው የምነግረው ሰዎች እግዚአብሔር ቢያስነሳላቸው ቤት ይቀየርልሽ የእንጀራ መጋገሪያ ቢገዛልሽ እሱ ቢገዛልሽ መስራት ትችያለሽ አይደል ለሰው እየሰራው አይደል አዎ በጣም ደስ ይላል ካሁን በኋላ ምንም በቃ እዚህ እንትን እየጻፉ እየጠየቁ ነው እሺ በዋትስአፕ ላይ ግቡ ቅዱሳን እናንተን እንጠብቃችኋለን እሺ ተናገርሽ እኔ ለሰው እየሰራው ነው በጣም ደስ ይላል ብታደርጉ በጣም ደስ ይላል እኔ ወሬም ጋቢም ስለሌለ እሱ ሰርቼ እንደው እየሻል እግዚአብሔር እንግዲህ ይባርካል እንግዲህ ብትንሽ ነገር ይባርካል አምላክ እውነት እንደምባርክ ደግሞ አውቃለሁ
ቅዱሳ ሼር ሼር አድርጉ ሼር አድርጉ። በቃ እኔ እንደው ማንቀሳቀሻ ራሱ በማነሻ ራሱ ለኔ ብኖረው ይሄ ማጣቤ ነው ያገኘው እጅ ከእጅ ወደ አፍ አል ለዛ እኔ በቃ ብዙ ነገር ማስቦ ሰራለሁ። አይ በቃ በእጄ ገንዘብ አልቀመጣለሁ። ያገኘው የው ልጄን አስተምራለሁ። ቀለባላት ስንት ነገር አለ። ያ ነው በቃ የው ገንዘብ አልቀመጣለኝ። እኔ መንቀሳቀሻ ባገኝ ደስ ይለኛል። በእርግጥ እኔ እንደዚህ እንደው እንዲህ የሚያደርግ ሰው ብኖር ደስ ይለኛል። እንደው እኔ በደምን ሰው ሰርቼ ስለለመድኩ ሰው አላስቸግርም በሰው ፊት ሽክም አልሆንም ብዬ ነው እንዲህ እንትን ብዬ እንደ አቅሜ የኖርኩ ያለው እንጂ ሰው እንደውም እዩ ጋር ቴክሌ ጋር እንዲህ ያደርጉልሻል ምናምን ሱሉኝ እኔ አዩን እኔ የሰራው እግዚአብሔር ያገኝ ብዬ ነው እዚህ እንትን ብዬ ችዬ ያለው በህዝብ ነው ኑሮ እንጂ እኔ እስካሁን በህዝብ እስከ 7 ዓመት የውጭ ልጅ ከወለድኩ ጀምሬ በህዝብ ነው። ስንት ህዝብ ዋጋ ከፍሏል። እንዲህ የእነሱ ጋር ምሳ ቁርስን በልቼ የእነሱ ጋር ሰርቼ አጥቤ በቃ በዓልም ስደርስ እንዲህ እየሰራሁ ስንት ነገር ራሴ በቃ ህዝብ ላይ ነው በብዛት እንጀራዬ በህዝብ ነው የምኖረው እኔ እና እኔ ይህን ብዬ መናገር አልችልም። ብዙ ሰው ነው አማኝም ስንት ዋጋ ከፍሏል። ጌታማ ይህ ሙስሊም ሁሉ ከፍሏል። እኔ ያልከፈለ ሰው የለም። ግን አላልፋል የሚሰራው 300 400 200 የት ይደርሳል አንተ በወር ያችን ወስጄ ቤቴን በቃ ምንቆሳ ምንቀስ ቀለብ ማድርጋል። ለዛ ያው እኔ ቢያደርጉ በጣም ደስ ይለኛል። እኔ ማጣት ነው እንጂ አጥቼ አይደለም፣ ሙያ አጥቼ አይደለም። መስራት ይችላል ይችላለሁ። እኔ ገፋጥሬ መስራት ይችላለሁ፣ ግን መንቀሳቀሻ ማነሻ አይደለም። እሺ፣ ይሄ ጥሩ ሀሳብ ነው። እግዚአብሔር ሰዎችን እንደሚሰጥ እናምናለን። በመስመር ላይ ያላችሁ ሰዎች ግቡ። በዋትሳፕ ላይ መስጠት የምችሉትን በዋትሳፕ ላይ የገባችሁ ይሄን ያክል እሰጣለሁ ብላችሁ ሳብ ኮሜንት ላይ ከምትጽፉ ዋትሳፕ ላይ ግቡና እግዚአብሔር ይባርካችሁ፣ ከእግዚአብሔር ታገኛላችሁ። ግን ከምንም በላይ በደንብ ስሙኝ። አሁን ይሄ የስራ ነው፣ ገና የስራ ነገር። ገና ገንዘብ ካገኘች ለስራ ማታደርገው ነው የምታወራው። እሷ ሀሳብ ነው የነገር ነው። ግን አሁን ምንም የሚበላ ነገር የለም፣ ቤቷ ባዶ ነው። ይኸውላችሁ ቤት ይህንን ጨቅላ ልጅ ጩጬ ልጅ ይዛለች። ምንም እንግዲህ አይደለም ጡትም ቅዱሳን እስቲ ግቡ። በዚህ ላይቭ ላይ ያላችሁ ሰዎች በዋትሳፕ ላይ እግዚአብሔር ውስጣችሁን ያስነሳሳችሁን ውስጣችሁ የሚፈቅደውን ያክል አንደኛ የሚያስፈልጋትን እናደርግላታለን። ይህንን ደግሞ ልክ እንደዚሁ ቤቷን ቀይሬ ጥሩ ቤት ተከራይታ ደግሞ የተሻለ የሚበላ ነገር አግኝተው ስራ ያሁን እንዳልኳችሁ ምጣድ፣ ይሄ ምንድን ነው ኤሌክትሪክ ምጣድ ብንገዛ ያንን እንትን አድርጋ አንድ ኩምታል ጤፍ ከዛም በላይ ብንገዛ ሰዎች ገንዘብ ብትልቁ ብዙ ነገር ነው የምናደርገው። ከዛ ሰርታ መስራት ትችላለች። ሞያ አላት፣ በጣም ጎበዝ ሰው ናት። ግን አሁን ወልዳ ስተኛ ውሃ ትጠጣለች። ህፃን ልጅ ለማጥባት ውሃ መጠጣት አስቡ እንግዲህ። ያለችበት ቤት አይመችም፣ ቅድም እንደነገርኳችሁ አሁን የሚበላ ነገር የለም፣ ቤቱ ባዶ ነው። ቅዱሳን በፍጥነት ግቡ፣ ሼር አድርጉ። ደግሞ ብዙዎቻችሁ ሼር አድርጉ፣ ይህንን ቪዲዮ ሼር አድርጉ። ልባቸው የተሰበረ እንኳን መስጠት ካልቻላችሁ እንኳን ሼር በማድረግ ራሱ እንድትተባበሩ በጌታ ፍቅር ጋብዛችኋለሁ። ቶሎ በሉ ማድረግ ይችላሉ። ዋትሳፕ ላይ የሚገባ ሰው ካለ ይግባ። እስቲ ቶሎ በሉ፣ እስቲ ቅዱሳን ሼር አድርጉ። አሁን ለበዓል የሚሆን ነገር ምንም ነገር የለም። ውሃ የሚቀዳበት የሚቀበጥ አንዱ አለ ብዬ አልገድነት የሚላቸው ነገሩ ሰጠኝ። እሱንም በራኔ ምንም አትቸገርም። እሱን ለመቶ ነው 3 ወር የሚከፍለው ማለት ነው። አሁን የቀረው ይሄ 300 ከላይ ሞላለ በራኔ ብላ ያኔ እማ ማታ በሮና ነበር። ስለ እሱ አታስቢ በቃ ብላ ስትል በቃ ቶ አሁን እንግዲህ ሊካቱን በቀደም ልክልሻለሁ ብላ ወለድኩ እንደው ብዬ ነገርኩት። እንኳን ወለድሽ ልጅ ጥሩ ነው ብላ
በሰላም ተከላታሽ አለች። አው ባክ አሟታል ጸልይላት ና ብላሶም የዋውን መጪው ላይ እንደውም ሻይ ቡና ምትልበት አድርጌ ያዛጋለሁ ስትል ምንም የለላት ናት ባክ ምንም የለም ብላ ነው ይሄን ያ አስጨምራ ራሱ እስካሁን ድረስ ያሰደቻለች። አው አንቺን ውጪ ያሉ ነው አይደለም አቋንታ ተስተማው ፊት ወይስ ባክ ቸርች ተነስተ ካልሰን ታማ ማታቆ ነው ይዛለው ዲዛይን ላይ ከዛ ያው 3 አመት ከጂ ሲትወጣ መንግስት አርግያት ለቀላል ተጠቀም ብላችሁ እሷን መጻማን በባታ አላወቀችም ብዬ አስቀምጣው አንደኛ አራማት ሆነ ፍየው እስካሁን የትምርት ቤት አው የሷ አው እሷ ነው የምትከፍለው። አሁን እንግዲህ በርግጥ ይሄን አመት እንግዲህ ተጋጋ ተዛጋል መላቅ ማማ ተሰፈሩ ትልቅ ሰው ነበረች። እንግዲህ እስካሁን ድረስ የጸለኩ እግዚአብሔር እንግዲህ እንትን ያላት ነው 2009 ጀምራ ካንሰር አለባት ማንብራ መጻና ተባለች። እንግዲህ እስካሁን ድረስ እግዚአብሔር ይረዳት እየጸለኩላት እንጂ አስገብቼልሻለሁ እንደውም አቆማለች ብላኝ ነበር። ከዛ የሶስት አመት አስመርቃ አስወጣች አንድ ያፈል ለሺ ለቆጣጣሽ ለሺ ብላለች አልብሻል ነው ድሮ አንተሻብ ይትምርት ቤቷን አስመዘግብ ብላ ከዛ ያው ብሩን ትንሳኤ ቀደም ጥቅምት ላይ ተቀናጠ ድጋሚ 300 ስለግ እንዴት ስራ የለኝም እንዴ ነው ብዬ ስለ 400 ብር አለች እንደውም አቆማለሁ ብላለች እንደው መንግስት አስገብ ብላለች ብላ ስትል ምንም የለላት ናት ባክ የለኝ ብላኛለች ብላ ብዬ ነው አስጨመርኩልሽ አለች ብላ። አሁን በቀደም ደውላ በቃ 300 ብር የላትም እሱ በቃ ትይዩ ያጣካ አማማ አሟታል ይራሶ እየሰራች ነው የምትረዳው አለች። አዲስ አበባ ብዙ ልጆች ታስተምራለች ከዛ በቃ ብላ ስትል 100 ብር እዛ ውሃ ላይ ያልኩበት እዚህ እንግዲህ ያመጣችው አስጨመራ ካፋልኩና በራኔ አረጋጋች በቃ 300 ነው ከየት ወስጄ ነው የምጨምርሽ 200 300 ብር አሁን እየጠራው መጋቢት ማዚያና ግንቦትና ሰኔ ያለ አሁን እንዴት ነው ማድረገው ብዬ ስል በራኔ ችግር የለም እኔ እየጠራው ነው ሞላልሽ በኢየሩሳሌም አታስብ ብላ አማም ስትሄድ አታስብ ምሳም አንስቶልጂ እዚህ ትብላ አለች። በኢየሩሳሌም እኛ አለን ችግር የለም እሷ ክርስትናና ስለሆነ ለሷ ኃላፊነት ነው ያለው አለች። ስትል ተረጋጋ እንደው ለሷ ብዬ በጣም ተጨነቀ ከዛ በቃ እሷ ምጅቷ ማለት ተወለደች በቃ ያሳብኩ ይያለ አሁን በቀደም ልክልሻለሁ ብላ ነበረች እሷም አሟታል ጸልይላት ባክሽ ማም ይያለች ነበር በቀደም ለታም እንግዲህ ስንት እንደላከች ማላከም እሱንም እንደ ሰው ልክም ማራንም አይቻልም ያለሷ መፈረም አይቻልም ራሷ መታታውጣ ብላ ከለከለችኝ አለች ባክ ቤት ንግድ ሄዳ እንግዲህ እንደው እሱም ብድር ወስጄ ልጄን እንደላርግ አሁን ባልባ ልጄ ሰው ቤት አይታ እንዴት ልትሆንቱ እንደው ምልሁን ብዬ አምሮ ያሰበ ነበር አንተ ትላንት መጣህ ከዛ በቃ እሱ ነው ወደ ቤት ያው 15 ቀን ነው ቤክሪያ ሆኖ 400 ብር የሚከፍለው በሃያ ነው በሃያ ነው የሚከፍለው አንድ ቀን አሳልፍ አንድ ቀን አሳልፍ ነው እሱ ራሱ ተጫውቋል ምን በቃ ይሁን አንድ ቤት ያለቀሰ ለኔ እንደው እንዲህ ብሎ አይነት ወጥቶ ነው መነጨንቱ ተስፋ ቆርጦ ነው በቃ ይሄን ብሎ ደግሞ ሰውዬው ደግሞ ልክሶኔ እንትራጦ ነው ሰውቱ ነው እንትን በቃ ሞያ ነው ለኔ አንድ ያው ነው አብይ ስምንቱ አቁቶ ማቀበል ወይ እንግዲህ ትላልኝ እንግዲህ ወጣቱ ትላልጦ ምዛውት ነው ማለት ነው። አሁን እንደሱ አይነት ማርጦ ነው ያ ተበሳይቶ በቃ ይመጣና እኔ በቃ ሲንቱ ወንድሜች የመሰለ ልጅ ሁሉ እሱ ምራሱ ሰላም ሰላም ነው ይብለቱ ሰላም አኔ በቃ የእንትራጨ የምሞላው ነው እንዲው እሺ ምልኩ ማቱ ቢታላ ግሬና ታዲ ጋብሬ ደሞ ዘባዶ በቃ እንደዛ እሺ በቃ ምን ላርግች እና እሷ አስፈይታ የሰጠችውን አልቃለች ዘይት እንኳን የለም ይችላል አሁን አንድ ዝጋቱ ሰውዬው ባለፈው ቤቱን ፈልጎ እሷን አሳይታ ወደ ምቶ እሱ ምቶ ሰጥቶ እንደው ጸልዮ ሄዶ እግዚአብሔር ያስነሳልሽ ብሎ ጸልዮ ይዝናቱ ሰውዬው ከዛ እሺ ምን ይቆጣፋ ነው ተፈንጂ ብሎ መጣ አንድ በቃ ምድር እንደዚህ እንደዚህ ያረጋ በቃ እሷን በቃ ዘዝዝዝ ምብይ ቢሰለም ምስልም ሰልቼ ሰውዬው ሰልቼ እንትን ያረጋ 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 በቃ ምን ትብራሽ ንፋስ ነው ይሄ ምንም ነገር እሱ እንቺ ምለው ነገር ድሮ እንኳን ቆሜ ስራመት እንቺ ምለው 10 ብር እንኳን ለምኜ ነው የሚወስደው በቆመና እንኳን 10 ብር ለምኜ እንኳን ሳልቼ 100 ብር እዚህ በኋላ ጓደ ነው የሚጨርሰው ሳልቼ እንቺ ምን እንቺ ምለው ታላይ ነው ምን ማስተዳደር በቃ ይሄ ጓደ ማስተዳደር አይችል እኔ ነገር ሁሉ ነገር ምን ላይ ነው ይሄ ልጅ አባት ነው ይሄ ራስስ ቤት ተሸክሜ ነው ሰው ጋር ባሪ እንደዚህ ይሄ ምን ይጣቀሻል ይሄ ምን ይዘናል ነው እሱ እንደኔ ነው ምን ላይ ግን ሆነ ትንሽ ነገር አንተ እንትን ካልክ ብሶቱ ራሱ በቃ ለቅለቅ ሶጂ በቃ ራሱ ይበታ በቃ እንትን ተስፋ ይቆጣል ሚላ ሽክም ሆነብ እግዚአብሔር ይቀይራል ነገርን እንደሚቀይር እናምናለን። ቅዱሳን ይሄንን ላይቭ የምትከታተሉ ሰዎች በዋትስአፕ ላይ ገብታችሁ አናግሩ ይሄን ያክል በሉ ነገ ከዚህ ቤት ላይ እናወጣለን የተሻለ ቤት እንከራይና ከዛ መልካም የሆነ ነገር ላይ ደግሞ ለስራ በጣም ጎበዝናት እንደምታውቁት አሁን ግን ወልዳ ተኝታለች። ትናንትና እኛ ስንመጣ እግዚአብሔር ፍጣ ነው አሽም ቅጣ በምን ነበር እየበሉ በምትመጣ ይሄ ምን ማለት ነው እንግዲህ ታውቃላችሁ ኖርማል ሰው ማይበላው ነገር እየበሉ ነበር እዚህ ትናንት እንትን ያልነውና የሚበላ ነገር የለም ምንም ነገር የለም ኖርም ችግር የለውም ግን አሁን ያለችበት ሁኔታ በጣም አንገብጋቢ ነው የሚበላ ነገር የላት። ስለዚህ እህል ያስፈልጋል የሰው ልጅ አለ እህል አይኖርም። ስለዚህ ልባችሁ የተሰበረ ሰዎች መስጠትን የሚችሉ ሰዎች
እግዚአብሔር ዘመናችሁን ይባርክ። እኔ እንደ እግዚአብሔር ሰው ባርካችኋለሁ። ከሞላችሁ ከብጡ በጣም ከተረፋችሁ አይደለም የምትሰጡት፣ ከጉርለታችሁ ነው የምትሰጡት። ስለዚህ ማድረግ የምትችሉትን እጆቻችሁን ዘርጉ። እስካሁን ድረስ መስጠት የሚችል ሰው የገባ ሰው የለም። በዋትስ በኢሞ ላይ ግቡ፣ በቴሌግራም ላይ ግቡና ጻፉ። ሰዎች እንፈልጋለን፣ ምክንያቱም መርዳት እንፈልጋለን። እነዚህ አይነት ሰዎችን መርዳት እንፈልጋለን። ቶሎ በሉ በኢሞ ወይም በዋትስአፕ ላይ ግቡና ጻፉ። ይሄን ያክል እንሰጣለን ብላችሁ ማለት ነው። ፍጠኑ። ስልክ ቁጥር አለ ከላይም ከዲስክሪፕሽን ላይ ከስርም አለ። ገብታችሁ ጻፉ፣ ይሄን ያክል እንሰጣለን በማለት ጻፉ። እኛ ደግሞ በምንችለው ተሯርጠን እግዚአብሔር አምላክ መልካም የሚያደርግ አምላክ ነው እናምናለን። ግቡ ቅዱሳን፣ መስመር ላይ ያላችሁ ሰዎች ግቡ። ይህንን ድምፅ የምትሰሙ ሰዎች ለበዓል ብቻ አይደለም፣ ከበዓልም በኋላ ምንም ነገር የለም። ከበዓልም በኋላ ምንም ነገር የሚታይ ነገር የለም እና ሌላ ምን ምን ቢደረግ ነው አንቺ የምትለው? አንቺ እንግዲህ ተናገሪ። እዚህ ቅዱሳን እንዲደርሱልሽ እጃቸውን እንዲዘረጉ፣ ምክንያቱም ውሃ ጠጥቶ ሰው ልጅ ማጥባት በጣም ከባድ ነገር ነው፣ በጣም ከባድ ነው። ስለዚህ ምን ምን አንድ ላንቺ ቢያደርጉልሽ ነው ደስ የሚልሽ? እስቲ ያለው ነገር ተናገሪ ለቅዱሳን። አዎ ይሰማል፣ እያዩ ናቸው፣ አንቺን እየተከታተሉ ናቸው። እኔ ያው የምፈልገው እንግዲህ ከዚህ በፊት እንግዲህ ሰርቼ ጉራጭ ነው ኖሮ፣ አሁን ግን ከአቅሜ ውስጥ ወልጄ ስለተኛሁት ምንም ነገር ስለሌለኝ በቃ የሚበላው የሚጠጣው የሚቀምሰውም የለም። ውሃ ይሁን እሱ እንደሚል ውሃ ነው የሚጠጣው። ልጄን እንደው ጡት የላት ብላ ሌትም እንዲህ ቁጭ ብዬ ነው ያደርኩ የጮህች በቃ። እና እግዚአብሔር ያሳሰባቸው እንደ ምንም ይሁን በቃ እግዚአብሔር እጃቸው እንዲዘረጉልኝ እንደው ክንዱ እግዚአብሔር ቃሉ ሙሉ ነው። በቃሉ ብሩን ወርቅን በእግዚአብሔር እጅ አለ፣ ለእኔ ግን የሌለው ለእግዚአብሔር አለ። ስለዚህ እኔ አማኝ ነኝ። በእርግጥ እኔ ምንም ጌታ ጸሎት ነው ኑሮ። ከዚህ በፊትም እምነት ደመወዝ የለ፣ እግዚአብሔር ነው ደመወዝ። ህዝብ ሀብት ህዝብ ነው። ስለዚህ አሁንም ቢሆን እኔ ከዚህ እስኪወጣ እስኪንቀሳቀስ ድረስ ለእኔ ትንሽ ነገር እንዲህ ቢደግፉኝ ቢጠብቁኝ፣ እኔ እናቴ አባቴ የሚለውም የለኝ ይህትም እግዚአብሔር በህዝብ ነው እስኪ ያችን ያሳደግኳት። አሁንም ሰርቼ ለፍቼ ያለው ሰራለሁ ኖሮ ብዬ ማስበው አሁን እንግዲህ እቺ ጩጭ ይዤ ማን እኔን ይቀበለኛል? ማን ያሰርቶ በዚህ 17 ዓመት ማን ያሳ 17 ቀን ህፃን ይዤ እንዴት ሆናለሁ? እና እንግዲህ ወደፊት ነግጄም እንደው እንተምልበትን እኔ ከዚህ አወጣለሁ ብለ አሽከርነት ነው። እኔ አሁን ወደፊትም ደሞዝ የለ ሰርቼ የሰው ስራ ሰርቼ ነው እንዲህ እንትን የምለው የማሳድገው። አሁን እንደው ይሄ ነው ሀሳብ። ለምን እንድታረግ ነው የምትሰጠው? እኔ ማንም ፊዚክ ያልኩ እንደ ሀያ ነኝ። በቃ ለማንም ዝቅ ብዬ በማንም አሽከርነት ነው እንዲህ ሰርቼ በቃ 300-200 በወር ተቀጥሬ እንደዚህ ልብስ አጥቤ ነው በቃ የምኖረው። እና እኔ ጎባጣ ቢታውን በአይን ቢታው ታዝኑብኛላችሁ። እና እግዚአብሔር በቃ በህዝብ ነው እያበላኝ እያጠጠየቀለመ እስካሁን ድረስ የሰራው በህዝብ ነው የምኖረው ተጠብቄ። ስለዚህ እግዚአብሔር ደግሞ እንደገና ፍሬ ጨምርልሻለሁ ብሎ ጨመረ። እኔ በቃኝ ነው አልኩት፣ ግን የሆነ በሆነ ነገር እስር ቤት ገብቼ በዛ ወጥቼ ከሰውየው ጋር አስታረቀ ሰው ይኸው እንደዚህ ሆንኩት። እኔ አሸንፌ ነው የምኖረው። በጣም እንዲሆኜ እንዲሆን ሰነፍ ሰውም አይደለሁም፣ ሰውም ሽክም የሚሆን ሰውም አይደለሁም። ግን እግዚአብሔር በእግዚአብሔር እጅ ነኝ አሁን እያለሁት። መጀመሪያም እግዚአብሔር ነው ችሎ እያለሁ፣ አሁንም እግዚአብሔር አስችሎ ነው የምኖረው። ስለዚህ እኔ እጃችሁን እንድዘረጉ ያላችሁ ነገር እኔ እጃችሁን ዘርጉ። ለወደፊትም ቢሆን እግዚአብሔር ይችላል። በቃ አሁንም ቢሆን እኔ አሁንም ጠይቃችኋለሁ፣ በእግዚአብሔር ቃል ጠይቃችኋለሁ። ቅዱሳን ሰምታችኋል። በዚህ መስመር ላይ ላይቭን እያያችሁ ያላችሁ ሰዎች እጅግ በጣም ሁላችሁንም እየሰማችሁ ነው እና ጌታ ኢየሱስ ዘመናችሁን ይባርክ። መስጠትን የምትችሉ ሰዎች እግዚአብሔር ካደረገልኝ አደርጋለሁ የምትሉ ሰዎች ገብታችሁ ማድረግ ትችላላችሁ። በዋትሳፕ ላይ ወይም በኢሞ ላይ ይሄን ያክል በሉ። እኛ ደግሞ በታማኝነት የምታደርጉትን አምጥተን እናደርስላታለን። ጌታ ኢየሱስ ዘመናችሁን ይባርክላችሁ። ተባረኩልን። በጣም ነው የምናመሰግነው። መግባት የምትችሉ ሰዎች ይህንን ማድረግ ይችላሉ የምትሉ ሰዎች እንግዲህ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እግዚአብሔር ካደረገላችሁ ነው የምታደርጉት፣ እግዚአብሔር ከሰጠው ነው የምትሰጡት። ቤቱን እንግዲህ አይታችኋል። ይህንን በጣም የማይመች ሁኔታ ውስጥ ነው
ያለችው ደግሞ ይሄም ፈራሽ ነው እየተባለ ነው። ከጊዜ በኋላ አይቆይም ይፈርሳል ይነሳል እየተባለ ነው። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ዘመናችሁን ይባርክ። ጆቻችሁ ዘርጉ። ጌታ ካደረገላችሁ አድርጉ። አቅማችሁ የሚችለውን አድርጉ። ጌታ በብዙ እንደሚባርክ እናምናለን። ቤቱን እስቲ አሳያቸው፣ በደንብ አሳያቸው። እዚህ ወደዛ ተባረኩልን። ግቡ፣ ፍጠኑ። በመርዳት የምትፈልጉ ሰዎች በዛ ስልክ ላይ እንትን አድርጉ። ከዛ የሚገባው ወይም ደግሞ እንትን የምናደርገውን ነገር ሁሉ እናስተካክላለን። ጌታ መልካም ያደርጋል። እግዚአብሔር ነገርን ይቀይራል። ጌታ ኢየሱስ ከዚህ ቦታ ላይ እንደሚያወጣት እናምናለን። ፍጠኑ፣ በዋትሳፕ ላይ ግቡ። መርዳት የሚችል ሰው እየጠበቅን ነው። በፍጥነት ግቡ። መርዳት እንችላለን። በአንድ እኛ ደግሞ አቅማችን በቻለው ነገር ያው ትናንትም እኛም አገልጋዮች ነን። እግዚአብሔር ከረዳን እግዚአብሔር ካደረገልን ለአንቺ አብረን ለመብላት ይሄ እንግዲህ እኛ ከምንለብሰው ልብስ ነው። አዎ ይሄ ለልጅሽ ይሄን ምንም ይህም ደግሞ መልበሻ ይሆናል። አንቺ መልበሻ ነው። ጌታ ይረዳሻል። ቀጥሎ ደግሞ ሌላ ነገርም አለ። እዚህ ጋር ሌላ ነገርም አለ። ይሄ ሩዝ ነው። ሱካር ነው። እሱ ሱካር ነው። ይሄ ደግሞ ሩዝ ነው። ለጻው ነው የሚሳሰሪ። ይሄ ሩዝ ነው። ይሄ ለልጅሽ ትምህርት ቤት እሰሪላት። ይሄ ሙቃ ምንም ችግር የለም። ይሄ እኮ እኛ ከእግዚአብሔር ለማግኘት ነው። ምንም አያስፈልግም። ምንም ችግር የለም። ይሄ ፍርኖ ዱቄት ያው ምንም ትንሽ ነው፣ ገንፎ ነው ትንሽ ነው። ዘይትም ደግሞ ነው፣ ሱካር አለ። ይሄ ትንሽ ነገር ነው። ጌታ በብዙ እንደሚቀይር እናምናለን። አይዞሽ፣ ሰዎችን ጌታ ይሰጣል። አንድ እህቴ አለም ፀሐይ የምትባል እህቴ ላይቭ ላይ አለች መስበር ላይ እሷም አቅሟ የቻለውን ነገር አድርጋለች። እግዚአብሔር አምላክ ዘመኗን ይባርክ። እግዚአብሔር አምላክ ይባርካት። ከዛም እንትን ብለን ነው ደግሞም ገና ሌሎችንም ሰዎች ሰው ጌታ ሲሰጥ ከዚህ ቤት ላይ እንድትወጪ ሰዎችን ጌታ እንደሚሰጥ እናምናለን። ያንንም ስራውንም ቢሆን በሩን ጌታ ይከፍትልሻል። ጌታ መልካም ያደርጋል።
አቤ አቤ እግዚአብሔር ይመስገን። እሺ አሜን አሜን። አሜን አሜን አሜን። አሁን እኔ በቃ ያየሁ ከኔ ውጭ ሀገር ነው የምኖረው እና በጣም ደስ ብሎኛል። ሰው እየረዳክ ስለያየሁ ነው በቃ ውስጥ የተነካ። ቴንክ ዩ እግዚአብሔር ዘመንሽን ይባርከው ተባረክልኝ። አሜን አሜን። ወንድሜ በኢየሱስ ስም ከጎንክ እንሆናለን። ደስ ይለናል። እግዚአብሔር ጌታ በኢየሱስ እውነት እግዚአብሔር ዘመንን ይባርከው። አሜን አሜን አንቺን ይባርክሽ። ተባረክ። እውነት በጣም ነው የማመሰግነው። እውነት ሰው ስትረዳ እኔ በጣም ከልጅነት የጀምሮ የምመኘው ነገር ነው፣ ግን እኔ አሁን በጣም እየታመምኩ ያደርሰኝ። አይዞሽ፣ እግዚአብሔር በኢየሱስ ስም ካለሽበት ሁኔታ ነፃ ያውጣሽ። አሜን። እግዚአብሔር በነገርሽ ሁሉ ጣልቃ ይግባልሽ። ጌታ ፈውስን ያድርግልሽ። የትኛውን በሽታ ከላይሽ ላይ የተነቀለ ይሁን። እግዚአብሔር በነገር ሁሉ በኢየሱስ ስም ጣልቃ ይግባልሽ። የበሽታ ጉልበት በኢየሱስ ስም ከላይሽ ላይ የተነቀለ ይሁን። ጌታ እግዚአብሔር ሁሉን አዲስ ያድርግልሽ። በኢየሱስ ክርስቶስ ስም አሁን ፈውስሽ የጸና ይሁን። በኢየሱስ ክርስቶስ እግዚአብሔር ጣልቃ ይግባልሽ። ፈጽሞ እግዚአብሔር ሁሉን አዲስ እንዲያደርግልሽ ጸልይኩ። ጌታ ኢየሱስ ዘመንሽን ይባርከው። ፈጽሞ ተባረክልኝ እህቴ። ተባረኪ። እንግዲህ ይህንን ስራ ለመርዳት ለመደገፍ እጆቻችሁን ዘርጉ። ሌሎችንም ካሉ ተባብራችሁ እግዚአብሔር ይባርክሽ እህቴ። ተባረኪ። እሺ እሺ፣ ተባረክ። ቅዱሳን መስመር ላይ ያሉ ሰዎች አሉ አይደል? አሉ። እስቲ ማን ነው ይህንን መልካምን ሀሳብ መርዳት የሚችል ሰው ማን ነው? አደርጋለሁ እኔ እግዚአብሔር ይረዳኛል ማድረግ ይችላሉ የምትሉ ሰዎች ካላችሁ በዋትሳፕ ወይ በኢሞ ግቡና ጻፉ። ይሄንን ያክል ብላችሁ ግቡ፣ ጻፉ፣ ፈጥናችሁ ግቡና ጻፉ። ማድረግ ይችላሉ የምትሉ ሰዎች ገብታችሁ ጻፉ። እዚህም ቤት ታሪክ ከጌታ ጋር ሆነን እንቀይራለን። እግዚአብሔር ይረዳል። ጌታ መልካም ያደርጋል። ሼር ማድረግ ራሱን የቻለ ትልቅ ነገር ነው። ሼር አድርጉ ባካችሁ፣ ቅዱሳን ለሌሎች ሰዎች ሼር አድርጉ። በመልካምነት በደግነት የሚታወቁ ሰዎች አሉ፣ መርዳት የሚችሉ ሰዎች አሉ። ስለዚህ እዚህ ቤት አስቸኳይ እርዳታ ያስፈልጋል። እናንተ እርዳታ፣ እግዚአብሔር ዘመናችሁን ይባርክ። ቅዱሳን ማን ነው? በሚገባ ሰው ማን ነው? እስካሁን ድረስ
ጌታ ኢየሱስ ይባርካችሁ። ቶሎ በሉ። ማድረግ የምትችሉትን ከዚህ ቦታ እናወጣለን የምትሉ ሰዎች፣ እግዚአብሔር ይረዳናል፣ ጆቻችን እንዘረጋለን የምትሉ ሰዎች በዋትስአፕ ላይ ግቡና በዚህ ቁጥር ላይ ጻፉልን። ይህን ያክል አደርጋለሁ የእግዚአብሔር ሰው እያላችሁ ጻፉ። እችን እናት እንርዳት፣ እናግዛት። ብዙ ሰዎች እየተከታተላችሁ ናችሁ፣ እያዩችሁ ናችሁ። ስለዚህ እጆቻችሁን እንዲዘረጉ እንፈልጋለን፣ በፍጥነት ማለት ነው። ቅድም አውርቻለሁ፣ አዲስ የገባችሁ ሰዎች በደንብ ስሙ። እዚህ ቤት ላይ እርዳታችሁ ያስፈልጋል። እርዳታችሁን ትሻለች። አንደኛ ልጇን የምታስተምርበት የላትም፣ ግን ደግሞ ሌላ ጩጬ ይዛለች። ባዶ ቤት ላይ ነው ቁጭ ያለችው። ለበዓል ብዙ ነገር እናደርጋለን ለቤተሰቦቻችን። እንደ እናት አስቡ፣ እንደ እናታችሁ፣ እንደ ወለዳችሁ እናታችሁ አስቡ። እጆቻችሁ ዘርጉ። ቅዱሳን፣ እስካሁን ድረስ በዋትሳፕ በኢሞ የገባ ሰው የለም። ማድረግ የምትችሉ ሰዎች በዚህ 2-3 ቀን ውስጥ ማድረግ እችላለሁ የምትሉ ሰዎች ግቡ ፈጥናችሁ። አንዳንድ ሰዎች ያው የፈለጉትን ነገር ያወራሉ፣ ግን እኛ ከእግዚአብሔር ነው የምናገኘው። ከሰው ለማግኘት አይደለም የምናደርገው። ደግሞ ማድረግ የምትችሉ ሰዎች ደግሞ እጆቻችሁን እንዲዘርጉ እንጠይቃችኋለን። እጆቻችሁን ዘርጉ። ቅዱሳን ግቡ በፍጥነት። እግዚአብሔር ይባርካችሁ። ይህ እንግዲህ ባዶ ቤት ነው፣ ምንም ነገር የለም። ይህንን እግዚአብሔር አምላክ ካደረገን ከሰጠን እኛ ይህንን እችን ይዘን መጥተናል። በጣም ጥቂት ናት እቺ፣ ግን በብዙ መርዳት እችላለሁ። አሁን ከዚህ ቤት መውጣት አለባት ማለት ምንድን ነው? አይመችም ቦታው ለሷ። ስለዚህ ከዚህ እናወጣታለን። በፈቃደኝነት ማን ነው ይህንን አደርጋለሁ? የእግዚአብሔር ሰዎች በጎናችሁ ቆመን እችን እናት እንርዳት፣ እናግዛት የሚል ሰው ካለ በዋትሳፕ በኢሞ ገብታችሁ ጻፉ። እንግዲህ አይዞሽ፣ ጌታ መልካም ያደርጋል። ከዚህ እግዚአብሔር ያወጣል። እግዚአብሔር አምላክ መልካም ነገር ይሰጣል። ልባቸው የተሰበረ፣ ልባቸው የተነሳሳ፣ ለመስጠት ልባቸውን ያነሳሱ ሰዎች እግዚአብሔር አምላክ እንደሚሰጥ እናምናለን። ሲሰጥን ደግሞ መተን እንደዚሁም እናደርግልሻለን። ከዚህ ካለሽበት ሁኔታ ጌታ ነገሩን ይቀይራል። ጌታ እግዚአብሔር አዲስ ነገር ያደርጋል። ያው ወደምታገለግዩ ወይም ደግሞ ወደምትጸልዩ ጸልዩ። ጌታ አይረሳሽ፣ አይተውሽ እና በብዙ ገና ከዚህ በላይ ታገለግያለሽ። እግዚአብሔር በጥሩ ነገር በጥሩ ሆኖ ጌታ መልካም ያደርጋል። እግዚአብሔር መልካም ነው። ቁጭ በይ። አንቺ ጎበዝ ተማሪ ነሽ። ጎበዝ ናት ግን መጀመሪያ ተሸልማ ነበር። ስለዚህ አንደኛ ስትገባ መጀመሪያ ጋር ተሸልማ ነበር። አንደኛ ወጣ የታሉን ጨርሳለች። ግን አሁን አንደኛ ስታልፍ ትንሽ ያው አሁን በቀደም 39-36 ተማሪ ያው 20ኛ ወጣ 20 ወጣች። በእርግጥ የሚያስጠናት የለም። ራሷ አንዴ እንትን ብላ ነው እንጂ የሚያስጠናትም ሰው የለም። ያው ራሷ እንትን ደግሞ ውጤቷ አሪፍ ነው። በእርግጥ የሚሰራው ራሷ ነው የሚሰራው ፈተና ላይ ያው ግማሽ 20 ወይ 15 ምናምን ታመጣለች። ከ30 ታመጣለች። ስለዚህ ድጋፍ ያስፈልጋል። የሚያስጠና ሰው የለም። አቅሜም ስለሌለ እንጂ መጀመሪያ እንዲህ ስትነሳ በጣም ጎበዝ ናት። በጣም አስተማሪዎች እንደ በጣም ይወዷል። ግን አሁን ወደ አንድ ስታልፍ ጎዳና ሲገባ ምን ስል ትንሽ ወደኋላ ያው ያኔ የምትሸለመውን አልደረሰችም። ኦኬ ትንሽ እንትን አለ። ውጤቷ ግን አሪፍ ነው። ኦኬ
ጥሩ የተማረች አዎ ያው እንተናው እንደውኔ መንግስት አርግሻለሁ መጪው ላይ እንዲ ኮነች እሷ ካቆመች ይያልኩ በቃን ስለ እንዲ ለኔ እንዲ ያሉን እናንተ ላለች ግን የለመደችበት ይሻላል ብዬ ነው ያረኳት እንጂ አቅምም እግዚአብሔር እንግዲህ ምን መንገድ አለ አላቅም እንዴት እንደሚያደርግ እስካሁን ድረስ እንግዲህ እንዲ አስተምሮ 3 አመት እግዚአብሔር በይው እንግዲህ ካንሰር ታማ አይደል ሞት እንትን ያለች ሴት እግዚአብሔር እስከዚህ 2009 አስበው እንግዲህ እስከዚህ እየረዳች ነው እንግዲህ እየረዳች ነው ባቋንት ግን እንደው መንገድ ላይ አግኝታ ነው እስካሁን ድረስ ምን እንደነሽ ብላ አልጠየቀች እንደው እግዚአብሔር ይጸልያለች እቺው የምታስገባት ነው እንደው እንትን የምትለኝ እንጂ እሷ እስካሁን ድረስ በቃ ድምጿን ሰምቼም 2009 ስራፌር ጋር ነው እንደው እዛ ካንሰር ኦሮሚያ ክልል እናትሽን በዛ ነው ሞተችው ብሎ እናቱ አማራ አባቷ ኦሮ እናት ሮማ ባምባት አባት አማራ ናት ዳር ዳር ሰው ናት እና ከዛ በቃ ተገለገላ ሱራፌር በቃ በእናትሽም በዛ ነው ሞተችው ካንሰር ነው ተፈውሰሻል አላት ያለኝ ሀብቴ ለእግዚአብሔር ሰጣለሁ ለደሃ ሰጣለሁ ብላ ወረደች ከዛ እቺ እህቱ አዲስ አበባ ያለችው በልካም ሰው ናት አዲስ አበባ ብዙዎቹን ትረዳለች ታስተምራለች ብላ ስትወርድ እቺ እየተጫወተች ያኔ 2 አመት ነበረች ከዛ እየተጫወተች እየደቸውም ያዘች ያት እኔ ጣፋች ብዬ ፈልጋለሁ ከዛ 100 ብር አዛቁጫለች ከዛ ሲሆን ሊወስድ ሲል ሳመችኝ አጥፋ ሌላ ልጅ አለሽ አለ የለኝም አልኳት አጣራችና ሙካለሽ አለች የለም አልኳት 200 ብር አውጥታ ለኔ ሰጣች በቃ በኮምፒውተሩ ላይ ስም ያበበች ማሉ በማዘጋበች እግዚአብሔር ያው እስካሁን ድረስ እንግዲህ እግዚአብሔር እህቷ ነው እንግዲህ የምታስገባው አዲስ አበባ እሷ ውጭ ነች ግን ያው እግዚአብሔር ማን አላቀም ይችላል እንግዲህ እስካሁን ቅዱሳን እንግዲህ በመስመር ላይ ያላችሁ ሰዎች ለዚች እናት ለበዓል የሚሆን አንዳንድ ነገሮችን እንድታደርጉ በጌታ ፍቅር አሳስባችኋለሁ ቀደም እንደነገርኳችሁ እንደዚህ ባዶ ቤት ላይ ምንም በሌለበት ቤት ላይ እንደምታዩት ሁሉ ነገር ግልጽ የሆነ ነው እና እንደዚህ ባዶ ቤት ላይ ነው ያለችውና ቅዱሳን ገብታችሁ በዋትስአፕ ወይም በኢሞ በዚህ 2-3 ቀን ውስጥ እስከ ሰኞ ማን ነው እስከ አርብ ወይ እስከ ቅዳሜ እጆቻችሁ እንድዘረጉ እግዚአብሔር ካደረጋችሁ እንድታደርጉ ብዙዎቻችሁ ያያያችሁ ነው ጭቅላጩ ጫይ ልጅ ህፃን ልጅ ይዛለች ይሄንን ህፃን ልጅ ይዛ ደግሞ የምትበላው የምትጠጣው ነገር የለም ታቃላችሁ እግዚአብሔር ነገርን እንዲቀይር አዋጅ እንዲቀይር ይሄ ምዕራፍ እንዲቀየር ቅዱሳን አብረን እንጸልያለን ያቅማችሁን በተለይ ኢትዮጵያ ውስጥ ያላችሁ ከ200 ብር አንስታችሁ ትራንስፈር ብታደርጉ ነገውኑ አሁኑኑ አውጥቼ አደርግላታለሁ ምክንያቱም ከዚ እየሰማችሁ ያላችሁ ሰዎች ላይክ እና ሼር ያደረጋችሁ ስሙ በነገራችን ላይ ከ200 ብር አንስታችሁ ትራንስፈር ብታደርጉ ብዙ ነገር ያደርግላታል ለሷ ማለት ነው ኢትዮጵያ ውስጥ ያላችሁ ከኢትዮጵያ ውጭ ያላችሁም ደግሞ ብታደርጉ 2000 3000 4000 ደስ ያላችሁ ውስጣችሁ የተሰማውን ብታደርጉ ብዙ ነገር እናደርግላታለን ከዚህ ቤቱን እና ከዚህ ቤት እናወጣለን ደግሞ የጻኗን የሷንም ቢሆን የትምርት ቤት የሷን የትምርት ቤት እንከፍልላታለን እና በዚህ ሁኔታ ላይ መርዳት ይችላል የሚል ሰው ማን ነው ሚገባ ሰው ማን በዋትስአፕ ላይ እሷ የትምርት ቤት ክፍያ ያስፈልጋታል ጪጩጬ ደግሞ እንግዲህ ምንም ነገር በለለበት እናቱ አቁጭ ብላለች ተሸክማ ደግሞ እኔ እንደ እግዚአብሔር ሰው በእውነት አብልሻለሁ እግዚአብሔር ይቀይራል እግዚአብሔር ይረዳሻል እግዚአብሔር በብዙ አቤት ሄሎ ሄሎ አቤት
ሰላም አገሩ አይደል? አዎ ሰላም። ተረጋግቷል አሁን? አዎ። እና እንደ ለሱ ነው መሰለ የሚጨነቀው ወይንም አላሰብኩ። ለዝናብና ለሱ ነበር። ቅዱሳን ተባረኩልን። እግዚአብሔር ይባርካችሁ። ይህንን ቪዲዮ የምትሰሙ ሰዎች ይህንን ቪዲዮ የምታዩ ሰዎች እግዚአብሔር ይባርካችሁ። እጆቻችሁን ዘርጉ ብለናቸዋል። አቅማችሁ የሚችለውን እግዚአብሔር አምላክ ካደረጋችሁ ለማድረግ በዚህ ስልክ ቁጥር ግቡ። ይህንን ሲቹዌሽን እንቀይራለን። ይህንን ምዕራፍ እንቀይራለን። ጌታ መልካም ያደርጋል። በመስመር በዋትሳፕ በኢሞ ወይም በቴሌግራም ገብታችሁ በመስጠት ይህንን ነገር መርዳት ይችላሉ የምትሉ ሰዎች የምትቋቋምበትን ነገር አንዴ ካገኘች ከዛ በኋላ ብዙ እንትን አያስፈልግም። ምክንያቱም መስራት ትችላለች፣ ሙያ አላት፣ ጎበዝ ናት። ለዚህ የምትቋቋምበትን ነገር እናድርግላት። ጌታ መልካም ነው ያደርገው። ቤት ምን ያህል ነው የሚሆነው? እንትን ምጣዱ ስንት ይሆናል? ምጣዱ ኤሌክትሪክ እንግዲህ እስከ 5000 ወይ 6000 ነው ማለት ነው። ኦልሬዲ ሙሉ በሙሉ 10000 ብር ለመንቀሳቀሻ በቃሽ ያን ማለት ነው። ምድረ በዳ ነው እንግዲህ፣ ጫካ ነው። እኛ ራሱ ፈልገን ነው የመጣ ነው። ቤቱም ሰፈሩ መቀየር ከዚህ ወር በኋላ መንገድ ያይታል። መንገድ እየተሰራ ነው። አሁን ስንመጣ ራሱ ምናልባት ስንሄድ እናሳያቸዋለን። መንገዱ እንዲሰራ እንዳለ አሸዋ ሁሉ ተዘጋጅቷል። ልክ ከዚህ ወር ከበዓል በኋላ ቤቱ ይነሳል እየተባለ ነው ይሄ። ስለዚህ ከዚህ ቤት ወጣ ቢያንስ ይተሻለ ትንሽ እስክትቋቋም የአንድ የአራት ወር ሆነ የአምስት ወር ቤት ክራይ ብንከፍልላት፣ እንደው የአመት እንኳን ካልቻልን ቢያንስ የአራት ወር ወይ የአምስት ወር ቤት ክራይ ብንከፍልላት እና ሰው ወዳለበት መንደር ተጠቃሚ ወር አለበት። እንጀራ ለመሸጥ ራሱ እኮ ሰው ያስፈልጋል። ሰው የሌለበት ሰፈር ላይ እንጀራ ብጋገር ማን ይገዛል? ስለዚህ ሰዎች ወደሚኖሩበት ወደ መኖሪያ ሰፈር ላይ ለእሷ ምትሆን ትንሽ ቤት 2000 ብትሆንም በሁለት ሺህ ብር ብትሆን 2500 ብር ቢሆንም እስክትቋቋም ነው። በጣም ጎበዝ ናት። እንግዲህ እኔ ብዙም ዲፕ ባላቃትም በሰው መንገድ ግን ድሮ ልብስ ስታጥ ምናምን አውቃለሁ። በዛ አጋጣሚ ምነው እንደወለደች ሰምቼ ልጠይቃት እንግዲህ አጠያየቅን የመጣ ነው። ስለዚህ በጣም ጎበዝ ናት፣ ስራ መስራት ትችላለች። ግን አሁን እቺን ጨቅላዛን ጻልሽ ዛ ቅዱሳን እኛም ብንሆን አናደርገው። ማንም ሰው አይቀበላትም። የ16 የ17 ቀን ህፃን ይዛ ሰው ስለማይቀበላት ልጇን ግን እዚች ፍራሽ ላይ እያጠባች እያስተኘቻት ወታ ደግሞ ሌሊት ተነስታን ቢያንስ እንደው እቺ እንኳን ብትይዝላት ህፃኗን እሷ ለአንድ ለ15 ለ20 ደቂቃ ቶሎ ቶሎ ብላ ጋግራ እንጀራን ለመሸጥ እንኳን የሆነ ወደ መንደር ያስፈልጋታል፣ ሰዎች ያሉበት ሰፈር። ስለዚህ ቢያንስ የአምስት ወር ቤት ክራይ ብንከፍልላት ከዛን ምጣዱን፣ እነዚህ የሊጥ ማብኪያ እቃዎችን፣ ምጣድ የሚታሸሹበት እንግዲህ ሴቶች ብዙ ታውቃላችሁ፣ እንደዛ አይነት ነገሮችን ማዞሪያ ምናምን ሰፌዶች ብናዘጋጅላት፣ ከዛን አንድ ኩንታል ጤፍ ብናስገባላት፣ ይህንን ሽጣ መለወጥ አልችልም አይደለም። ምክንያቱም አንድ ጊዜ እሷን በሆነ አጋጣሚ ነው ያገኘዋት። በጣም በጣም መዓት ልብስ እያጠበች ከጉድጓድ ውሃ እየሳበች ነው የምታጥበው። እና ያውም እንዲህ የሚሳበው አይደለም፣ እንዲህ ዝቅ ተብሎ የሚሳብ በጣም ማለት ነው፣ ከባድ ነገር ነው። ያንን እንኳን ሰርታ ቤቷን ልጇን ማስተዳደር ከቻለች እንግዲህ እንጀራ ጋግራ ልጇን ማስተዳደር ያቅታታል ብዬ አላስብም። ስለዚህ ቢያንስ እንጀራ ጋግራ በቀን እንደው 20-30-40 እንጀራ እያስረከበችን ቢሆን ህይወቷን እንድትለውጥ ቤት ክራይ መክፈል ከቻለች
ቃስ ያለሽ ጎበዝና ካንጀራ በመታገኛቸው ትርፍ ጎን ላይ ደሞ ሽሮች ባልትናዎችን እንድሸጥ እናረጋለን። እግዚአብሔር ይረዳናል። እኛም ደሞ እንተባበራለን። አብሬ ወፍጮ ቤትን በመሄድ ሊሆን ይችላል። ምንም ነገር ይሁን ብቻ አገጃት ቺዜት ነገ ደሞ ሁኔታ ላይ ልሳን ሼር አድርጉ። የእናንተ የሰጣችሁት ፍሬ በህይወቷ ላይ ፈርቶ አፍርታ ስታይ ደስ ይላቸዋል። ስለዚህ ከእናንተ የተነሳ መነሳት አለባት። እጃችንን ልንዘረጋላት ይገባል። ሰውን ለመርዳት ሰው መሆን ይበቃል። ሰውን ለመርዳት ህሊና መኖር ይበቃል። ሰውን ለመርዳት እግዚአብሔር እንደረዳን ማሰብ ይበቃል። በቃ ምንም ሌላ የሆነ ትልቅ ትንሽ ነገር አይደለም። እግዚአብሔር እንደረዳን ነገኛ እንደዚህ እንደማንሆን ከኛ ፋሚሊዎች ከኛ ቤተሰቦች ውስጥ እንደዚህ አይነት ሰዎች እንደሌሉ ነገ እንደማይወድቁ በምን እርግጠኛ ነን? መጽሐፍ ቅዱስ ማንንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል እግዚአብሔር ቃል። ስለዚህ እኛ ዘላለማዊ ነን ማለት አንችልም። እኛ ቋሚ ነን አንቸገርም ማለት አንችልም። ወዳጆች ተቸግረን ያውቃለሁ፣ ተቸግረን እናውቃለን። የትኛውም ሰው ስልጣን ላይ የሚኖር ሰው ሊሆን ይችላል ተቸግሮ ያውቃል። ግን የእሷ ችግር ደግሞ በዚህን ሰዓት ከባድ ነው። ደም ይፈሳታል። ገና 17 ቀኗ ነው፣ ፈሳሽ አላለቀም ከሰውነቷ ውስጥ ደም ይፈሳታል። እንደምታዩት የሴቶች ጽዳት የምትጸዳደበት እቃ እንኳን የላትም። የደም ጨርቋን የሚያጥብላት የለም። ትላንት ስታወራኝ ነበር። እሱ ወንድ ስለሆነ እሱ ፊት አላወራችም፣ እየነገረችኝ ነበር። የደም ጨርቅ ቤቱ ሸቶ ማጥብበት ሳሙና አጥቼ ትላንትና አውጥቼ በጣም የሸተተ የደም ጨርቆችን አውጥቼ እያጠብኩ ነበር። ምክንያቱም እንደኛ እንደ ዘመናዊ ሰው ደም ልብሷን እንዳይነካ ብዙ የምትጠቀምበት መንገድ አለ፣ ሞዴስ አለ፣ ብዙ ነገር አለ። ግን ያንን ማድረግ ስላልቻለች ማለት ነው፣ የሚረዳ ሰው ስለሌለ ማለት ነው። ይሄ እኮ ሂሊና ብቻ ይበቃል። ይሄን ለማድረግ ሂሊና ሰው እግዚአብሔር የፈጠረው ፍጡር ሁሉ በቃ ይሄንን አይቶ መረዳት አያቅተው። ስለዚህ የኤሌክትሪክ ምጣድ ብንገዛላት፣ አንድ ኩንታል ጤፍ ብናስፈጭላት፣ እሷ ይሄንን እየጋገረች ደግሞ ራሷ እንደምንም ተጣጥራ ደግሞ የሆነች ከጎን ላይ ሽሮ እንዲ በርበሬ ምናምን እንዲ ችራቻሮ የሚሸጡ ጉሊቶችን ከጎን ላይ ብትሰራ ትለወጣለች። አትለወጥም ማለት አንችልም። ልጇ በጣም ጎበዝ ተማሪ፣ ትምህርት ቤት አፕሪሼት የሚያደርጓት ትልቅ ነጥብ ታመጣለች ብላ የምትጠበቅ ተማሪ በዚህ አመት ግን አንደኛ ክፍል ገብታ በስነ ስርዓት የሚቋጠርላት ምግብ የለም። ትምህርት መሄድ ፍላጎቷ ቀንሷል። እንደገና ጓደኞቿ ጥናት ያጠናሉ። ጥናትም ተከፍሎ ነው የሚጠናው፣ 300 ነው 400 ብር። እሷ መክፈል ስለማችል ቤት ውስጥም ደግሞ እሷም የተማረች አይደለችም። እናቷ እንደምታዩት አባቷም የተማረ ሰው አይደለም። እሷን ቤት ስራዋን እንኳን የሚያሰራ ሰው የለም። ሰፈር ለሰፈር እየወሰደች እጇን ይዛ ነው ቤት ስራ እንኳን የምታሰራላት። ስለዚህ እባካችሁ ልጇን ማስተማር የምችሉ እግዚአብሔር የረዳችሁ ሰዎች ለልጇ ቀለብ ማድረግ የምችሉ ማሰር ቋጥራ ነው ምግብ ቋጥራ ነው የምትሄደው። ያንን የሚቋጠር ነገር የምችሉ ሰዎች ባክ ሰሞኑን ራሱ ወደ ጎረቤት ቤት ሂዳ ነው ምሳ የምትበላው ከትምህርት ቤት። በጌታ ፊት ነው የምላችሁ፣ ባዶ ሆዷን ትወጣለች ትሄዳለች። ትምህርት ቤት እስከ 6 ሰዓት ተምራ 9 ሰዓት ነው የምትወጣው። ከ6 ሰዓት በኋላ ወታ ጎረቤት ቤት ሂዳ ነው ምሳ በልታ የሆነ ካገኘችበት የሰጧትን በልታ ትምህርት ቤት ትገባለች። ተምራ ደግሞ ጎረቤት ትመጣለች። ሰፈሩ እጅግ በጣም ወደ ውስጥ የገባ በጣም በቃ ለኑሮ ማይመች የሚያስፈራ ሰው ነው። በቀን ራሱ ያስፈራል ያላችበት ሰፈር። ስለዚህ ባካችሁ ትብብራችሁ እገዛችሁ ያስፈልጋል። ማንም በእግዚአብሔር ስም ምንም ሌላ ነገር ውስጥ እንትን የሚል ሰው የለም። ያያችሁ ነው፣ ግልጽ ነው። ትላንት ስንመጣ ባዶ ፍራሽ ላይ ነው የምተኛው። የሚነጠፍ ጨርቅ እንኳን የላትም። ከላይ የምትለብሰው ልብስ የላትም። እኛ በበኩላችን ትላንትም ያለንን ጥቂት ነገር ቢሆንም እንደ ሰውኛ ይበቃታል ብለን አይደለም። ግን ጌታ ምስክሬ ነው፣ እኛ ለራሳችን እናደርጋለን የሆነ ነገር ብለን ካለን ነገር ላይ ነው አጉድለን አምጥተን የሰጠ ነው። ምክንያቱም በቃ ከዚህ በላይ ሌላ እርካታ ስለሌለ። እንደገናም እኛ አሁን ትልቅ ነገር ለማድረግ ቅድም የእግዚአብሔር ሰው ሲናገር እንደነበረው አገልጋዮች ነን፣ እኛም ከጉለታችን ነው። ግን እኛ ሁለት ደረበን ለብሰን እሷ ራቁቷን ማደር ስለሌለባት ያለንን መልበሻ እዚህ ጋር ኮንፈርት አምጥተንላታል። ያለንን እንግዲህ ዘይት፣ ዱቄት እንደው ለረሃቧ ማስታገሻ ለጊዜው ለረሃቧ ማስታገሻ ገንፎም ሰርታ ይሁን እንደው የሆነ ነገርም አድርጋ ይሁን እንደው ብቻ ትብላ ለረሃቧ ማስታገሻ ብለን እዚህ ጋር ልጇም ደግሞ በየሰው ቤት ሄዳ ፊት እየተገረፈች እንትን ከምትል እዚህ ጋር የሆነ ሩዝ ነገር እንደው ትቋጥርላት ብለን ጥቂት ነው ብዙ ነው እያልኳቸው ያለ ስኳር ነገር ትንሽ ነገር ይዘመተናል። ግን ደግሞ እናንተ ከዚህ የበለጠ መርዳት ትችላላችሁ። የእናንተ 100 ብር ዋጋ አለው ለእሷ። ጌታ ምስክሬ ነው። ይኸው ወዳጆች የእናንተ 100 ብር ሽንኩርት ይገዛል። እዚህ ጋር እሷ ትላንትና ሽንኩርት የሆነ ሽሮ መግዣታ ደረቅ ቂጣ አራሴ የበቆሎ ደረቅ ቂጣ በሚጥሚጣ ታውቃላችሁ። እኔ ወልጃለሁ፣ የልጅ እናት ነኝ፣ አውቃለሁ ለሊት እንዴት እንደሚራ። እኔ እንደውም ጡቴ ስላልወጣ ልጄን አላጠባሁትም። እንደዛም ሆኜ ግን ለሊት ረሃቡን አውቃለሁ። ምግብ እስኪመጣ እንኳን ፏት አይሰጥም፣ ያስለቅሳል፣ ያበሳጫል።
በጣም ብዙ ደም ነው የሚፈሰው፣ እስከ ወር ምናምን ይፈሳል ደም። ስለዚህ ጸሎት ላይ ነን። ስለዚህ እባካችሁ ቅዱሳን በቃ ቢያንስ ግቡ ቅዱሳን በዋትስአፕ ላይ እስቲ ማን ነው ይሄን ያክል አድርጋለሁ የምትሉ ሰዎች እግዚአብሔር ይባርካችሁ። ግቡ ዋትስአፕ። ልጇን አይታችኋል እንግዲህ ከሁለት ሳምንት በላይ አላጠብኳትም እያለች ነው። ውሃ የለም ሰፈሩ ላይ ውሃ የሚባል ነገር የለም። ለመጠጥ አንድ ጀሪካን 5 ብር ነው የሚገዙት። ስለዚህ ለዚች እናት ውሃ እንትን እንድንላላት ልጇን ማጠብ አለባት። ህጻናት በየቀኑ ነው የሚታጠቡት። እንግዲህ የኔ ልጅ ወልጄ ትንሽ አይቻለሁ፣ ኤክስፒሪየንስ አለ። እሷ ግን እንኳን በየቀኑ አይደለም በሳምንት ማጠብ አልቻለችም። ውሃ የሚባል ነገር የለም። አይታችኋል ብዙ ነገር በቃ ተመሰቃቅላ ነው የምትኖረው። እባካችሁ ከዚህ ህይወት እናውጣት። የእናንተ 100 ብር ቫሊዮ አለው። የእናንተ 1000 የእናንተ 5000 ብር የእናንተ 50 ብር ቫሊዮ አለ። እባካችሁ ቅዱሳን ግቡ። ይህንን ለማድረግ ልባችሁ ይራራ፣ ልባችሁ ይነካ። ሰው እኮ ሰው ለመግደል ለወንጀል ይተባበራል። በዚህ ዘመን ሰው እኮ የሆነን ሰው አፈናቅሎ ለማውጣት የሆነን ሰው ህይወቱን ለማመሰቃቀል ይመሳጠራል፣ ይተጋገዛል፣ ይተባበራል፣ ይማከራል። ሰው ለመርዳትስ ይሄ እግዚአብሔር የሚወደው ስራ ነው። ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል መጽሐፍ ቅዱስ። ለድሃ ለምስኪኖች የሚሰጥ ሰው ለእግዚአብሔር ያበድራል ይላል የእግዚአብሔር ቃል። ስለዚህ ለዚህ ምስኪን የምታደርጉትን ብድራት የምትቀበሉት ከእግዚአብሔር ነው። ለእግዚአብሔር ነው የምታበድሩት። በእግዚአብሔር እርሻ ላይ ነው የዘራችሁ ያላችሁት። እግዚአብሔር ብድራታችሁን ይከፍላል። ስለዚህ እባካችሁ ግቡ ቶሎ ቶሎ ብላችሁ። በዋትሳፕ በኢሞ የምትሉ ሰዎች ግቡ። ያው ስልክ ቁጥር አለ። አንድ ነገር ደግሞ ልላችሁ እወዳለሁ። እዚህ ጋር ኮመንት ላይ እኛ በአገልግሎትም ከዚህም በፊትም የተቸገረ ሰው ረድተን እናውቃለን፣ ኤክስፒሪየንስ አለን። ለሰዎች ተስፋ ከሰጠን በኋላ እከሌ እንዲህ አይነት ይሄን እረዳለሁ ብለዋል፣ እከሌ ይሄን ትረዳለች ብሎን አሉ ብለን እናንተ ኮመንት ላይ በምትሰጡት እንትን አይተን ከነገርናቸው በኋላ ግን ሳታደርጉ ይቀርና በጣም የሰዎችም ልብ ይጎዳል፣ እኛም እንጎዳለን። ስለዚህ ኮመንት ላይ አይደለም በዋትስአፕ ገብታችሁ ትክክለኛ እውነት የመርዳት ልብ ያላችሁ በቃ እረዳለሁ፣ እውነት ነው፣ ተነክቼ ነው እኔ እንትን አይደለ። ምክንያቱም አንዳንድ ጊዜ ቀልደኞችም ስለሚገቡ ነው የሆነ ሞኝነት እንዲህ የሆነ ማይጠቅም ነገር እንትን የሚሉ የሚቀልዱ ሰዎችም አሉ። በሰው ችግር ላይ የሚስቁ ሰዎች አሉ። ኮመንት ላይ ገብተው ማይሆን ነገር የሚጽፉ ሰዎች አሉ። ያንን አይደለም በትክክል እሷን ለመርዳት ልባችሁ የተነካ ደግሞም ብድራታችሁ ከእኛም ከእሷ ሳይሆን ከእግዚአብሔር ዘንድ ነው ብላችሁ የምታምኑ ሰዎች ዋትስአፕ ላይ ግቡ፣ ቶሎ ብላችሁ ኢሞ ላይ ግቡ። እግዚአብሔር ይባርክ። የምትችሉ ሰዎች አሁኑኑ ትራንስፌር ማድረግ ትችላላችሁ፣ ትራንስፌር ማድረግ ትችላላችሁ። ብዙ ሰው ነው በዚህ ላይቭ ላይ እያዩ ያለሁት፣ ወደ 70 ሰው እመለከታለሁ። አሁኑኑ ትራንስፌር ማድረግ ትችላላችሁ። ለምን ከ500 ከ1000 ከ200 አንስታችሁ ፍጠኑ። በሁላ የሁላችን መጥቶ ትልቅ ነገር እዚህ ይሰራል። በደንብ ስሙ፣ የሁላችን መጥቶ ትልቅ ነገር ይሰራል። ምክንያቱም ህይወቴ የት ሀገር ነው? ሐዋሳ የሚባል ሀገር ነው። ሐዋሳ ነው ያለው። ሐዋሳ ነው ህይወቴ። ሶዴ ሐዋሳ ነው። እና ከ500 ከ1000 ከ2000 በተለይ ከኢትዮጵያ ውጭ ያላችሁ እግዚአብሔር የረዳችሁን ያክል ብታደርጉ 3000 2000 5000 100 ዶላር 50 ዶላር ብትልቁ በሚገርም ፍጥነት ይሄንን ቤት ከዚህ ቤት እናወጣለን፣ እሷን ማለት ነው። እና በኢሞ ላይ እስቲ ግቡ፣ ወይ በዋትስአፕ ወይ በኢሞ ላይ ግቡ። እንደገና እግዚአብሔር ሰው ቅድም ለእኔ ስነግረኝ ነበር፣ እሷ መናገር ትችላለች። ሄሎ። አቤት። እግዚአብሔር ይመስገን። ሄሎ። አቤት። እግዚአብሔር ይመስገን። እግዚአብሔር ይመስገን። ወንድሜ ሰላም ነኝ። እሺ አንድ እህቴ ህይወት በዋትስአፕ ላይ ግቢ። እሺ ህይወት ወይም በኢሞ እግዚአብሔር ይባርክሽ። ህይወት በዋትስአፕ ወይም ደግሞ በኢሞ ግቢ።
እሺ፣ በዋትስአፕ ላይ ግቢ። ህይወት በዋትስአፕ ላይ ግቢ፣ ተባረክ። ወይ በኢሞ ላይ ህይወት ነኝ ብለሽ ጻፊ። እሺ፣ የመጨረሻ እንግዲህ አንቺ ለነሱ የምታስተላልፊ መልእክት ካለ። አንድ እህቴ እዚህ ጋር ገብታ ህይወት የምትባል ልጅ ህይወቴ ህይወቴ 1000 ብር ልካለው አለች። 1000 ብር ልካለው አለች። ባርካት ህይወትን። እግዚአብሔር ይባርክሽ። እሻዳ ሁሉን ቻ አምላክ ይባርክሽ። ጤናሽን በቤትሽን ቋጠሮ ሰላምሽን ያብዛ። አሜን። ቤተሰቦችሽ ሁሉ እየተባረኩ ይሁኑ። አሜን። መንግስቱን ጽድቁን ላንቺ ያርግልሽ እግዚአብሔር። ዘር መንዘርሽ የጽዮን አባት ይባርክሽ። አሜን። ያጽናሽ በቃሉ እግዚአብሔር። አሜን። ክፉ ሀዘን ይመታ፣ በሽታ ይመታ እግዚአብሔር። ቋጠሮሽን ሁሉ እግዚአብሔር ይፍታ። አሜን። ገበናሽ ሁሉ ጓዳሽ ይባረክ። አሜን። እግዚአብሔር ኑሮሽን ይባርክ። አሜን። ፈውሱን ልቀቅልሽ። አሜን። እንግዲህ ሌሎች እስቲ በዚህ ሁኔታ ላይ እግዚአብሔር ይባርክሽ እህቴ፣ እኔም እንደ እግዚአብሔር ሰው ባረኩሽ፣ ተባረኪልኝ። ሌሎችም በፍቃደኝነት ማድረግ የምትችሉ ሰዎች ጻፉ። ይህን ያክል ብላችሁ በዋትሳፕ ገብታችሁ ወይ በኢሞ ገብታችሁ ጻፉ። ምክንያቱም ከዚህ ቤት እናወጣለን ብያለሁ ቅድም። ከዚህ ቤት ቅድም ቤቱን አሳይቻችኋለሁ። እኔ እንግዲህ አሁን ይሄ ምንድን ነው ታውቃላችሁ አይደለ? ይሄ ቤት እዩ በደንብ እዩ። እኛ የምንኖርበትን እዩ፣ ቤቱን ይሄን እዩ። ስለዚህ አይመችም ይሄ ቤት፣ ማዳበሪያ ነው ይሄ። አይመችም ይሄ ቤት፣ አይመችም በፍጹም። ከዚህ ቤት መውጣት አለባት እህቴ። እግዚአብሔር ያውጣት። እግዚአብሔር አዋቂ ነው። እሺ፣ ለሌሎች መጨረሻ ጊዜ መልእክት አስተላልፊላቸውና ከዛ እግዚአብሔር የረዳቸው ሰዎች እንዲረዱሽ። አንድ እህትን እግዚአብሔር ይባርካት ህይወት የምትባሏ ልጅ ቃል ገብታልሻለች። ሌሎችን ደግሞ ሰዎች ምን እንደሚሉ ለእነሱ መልእክት አስተላልፊ። ቁሚ፣ በጎነ በጎነ ቁሙ። ግልጽ የሆነ ነገር ነው ይሄ። ስለዚህ ለእነሱ መልእክት አስተላልፊና እርዱን ብለሽ አውሪያቸው ከዛ እንላለን። ጌታ ይባርካቸው። እሺ፣ እኔ እንግዲህ ያው ቅድምም ተናግሬ ያለው እንድረዱኝ፣ በቃ ያው ያለኝ ነገር እንግዲህ በፊት ጌታ ፊት ይታያል። እንግዲህ ምድረ በዳ ነው እንግዲህ እግዚአብሔር እንግዲህ ምድረ በዳውን የሚቀይር አምላክ በቃሉ ጸንቻለሁ ያለው እንግዲህ እግዚአብሔር አዋቂ ነው። እንግዲህ እግዚአብሔር ሁሉ በቃሉ አለው። ስለዚህ እነሱም ደግሞ እኔ ባለው ነገር ላይ እግዚአብሔር እንግዲህ በሰጣቸው ባዘጋጀ ነገር ለእኔም ቢያዘጋጁ እኔ ተስፋዬ እግዚአብሔር ነው። እንግዲህ ግን እንዲህ ሆናለሁ አላልኩም። እግዚአብሔር እንግዲህ አንተን የማስነስቶ እንዲህ ያሳሰበ እግዚአብሔር ነው። እነሱንም ደግሞ ለአንተ እንዲሰጥ እኔ ጸሎትና ቃል ነው ያለኝ። እነሱም እግዚአብሔር እንዳያጡ ደግሞ እንዲያስቡ እግዚአብሔር አስረት እንዲያደርጉ ነው። እኔ ያው አስረት ነው በቃ የሚሻው እኔ አስረት እንዲያደርግልኝ እግዚአብሔር እነሱን ህዝቡን እንዲሰጥ ነው። አስነሳ እያልኩ በቤቴ እንኳን የሚጸልየው ይሄንን ነው። እግዚአብሔር አስነስተ ወደ እኔ በቃ ስንት መገለጥ ይመጣል። እግዚአብሔር ያስነሳልሻል የተባልኩ እስካሁን ቆየው። ስለዚህ እግዚአብሔር እንዲያስነሳ በቃ ጉድለቴን የሚያውቅ አምላክ እንግዲህ ያው ጓዳዬን ገበናዬን ቀርጻል። እንግዲህ በጌታ ፊት ያለን ያው እንግዲህ ምን ይሄን ብዬ ቃል ሳላወጣ ይታያል። ስለዚህ እነሱም እንግዲህ ምንም መስሎ ቢታይላቸው በአይናቸው ባያዩ እግዚአብሔር ደግሞ ይግለጥላቸው። በቃ ልባቸው በጸጋ ይነሳ። ሰው ጸጋ ይስጠው፣ እግዚአብሔር ይስጠው። የሚል ጸጋ ካለ ለእኔ ማንም ይነሳ። እንግዲህ አዛብም የሚያስራራ አምላክ አለ። እንግዲህ እግዚአብሔር አዛብም እንኳን ይራራል። እግዚአብሔር እንግዲህ ጌታ የሚያውቅ ሰው ጌታን የተቀበለ ሰው አይጨክንም። እውነት ነው። ስለዚህ ስጋውን ደሙን ወስዶ መስዋዕት የሚሆን ሰው እግዚአብሔር ያስነሳል። ይሄንን ነው እኔ የምለው። በቃ ያለኝ ይኸው እንግዲህ ምን ከሰልም እንኳን ምንም ነገር የለኝም ቤቴ ላይ እግዚአብሔር ነው ያለኝ። እንዲህ አሁን እናንተ ያመጣችሁን ዱቄት ናት እቺ ናያት አለች። ምንም በቃ ተስፋዬ በእግዚአብሔር ነው። ስለዚህ እኔ ወጥቼም እንኳን ሰው እንዲያርጉ ብዬ ምን አልችልም። እግዚአብሔር እንግዲህ እናንተን አምጥቷል። በእናንተ ላይ ደግሞ ሌላ ጊዜ ተጨማሪ እንድረዱ ያስነሳልኝ። አሜን አሜን። ስለዚህ እግዚአብሔር በትንሳኤው እንግዲህ ሞቱን አሸንፎ የተነሳ በህይወት ያኖረው ጌታ እነሱን ያኖራቸው እግዚአብሔር አሁንም ታሪካቸውን፣ ዘመናቸውን፣ ቋጥሯቸውን ይፍታ። ለእኔ በማድረግ እግዚአብሔር ደግሞ ያስብላቸው ይራራላቸው። ስለዚህ እኔ በእግዚአብሔር እጅ ነኝ ያለኝ። ማንም ዘር የለ፣ እናት አባት የለ፣ ህዝብ ነው፣ ዘር አገር ነው። እዚች አገር እኔን ታሪክ እግዚአብሔር ማህዛብ ይናገራል። እኔ ነገር ይናገራል፣ ሰው ይመሰክራል። ስለተጠበቅኩኝ ነው፣ ሰው የሚመሰክር ሰው ነኝ እኔ። ስለዚህ እግዚአብሔር ታማኝ ነው። ስለዚህ እግዚአብሔር በህይወት አኑሮኛል። ጤናማ ነኝ። በእርግጥ ጤናም አለኝ እግዚአብሔር ይመስገን። ግን የጎደለብኝ ኑሮ ነው።
ኑሮ ነው የጎደለብኝ። በአንዱ መካን ልጅ ሲሰጥ ስር ልጅ ፊት ሞተ። ልጅ ብዬ ልጅ ሲሰጠኝ ደግሞ ኑሮ መካን ሆነ። ስለዚህ እግዚአብሔር የሰው ቋጥሮ የሚፈታ እግዚአብሔር ነው። ለምን እንዳደረገኝ አላውቅም። እንግዲህ እኔ ፊት በዘሬ እንኳን ሰው ብዙ ውጭ የሚረዳ ዘር ቤተሰብ ነው። እንግዲህ እንኳን የተወለድኩት ሰው አገር ነው። እንግዲህ ተሳድጃለሁ፣ ሰው አገር ነው። እንግዲህ ማንም እንግዲህ ሰው አገር ላይ የማይቸገር ሰው የለም። ስለዚህ የኔን ችግር እግዚአብሔር እንግዲህ ለእነሱ ይግለጥላቸው ይታይላቸው። ስለዚህ እግዚአብሔር እነሱ በሚያደርገው ደግሞ ለእነሱ እግዚአብሔር ጥያቄውን ይመልስ እና እነሱ ወደ እኔ ሲነሱ ልባቸው እግዚአብሔር ከዙፋኑ ይነሳላቸው በቃሉ። እንግዲህ ምንም የለም። እኔ እስካሁን ወር ሙሉ እችም ከናይሚ ነው እያነበብኩ ነበር። ከናይሚ ከአስትር ነበር ሳልወልድ ሳምንት ሙሉ እዚህ ቤት እያለቀሱ ነው መጽሐፍን እያነበብኩ እግዚአብሔር እንዴት ነው የምታደርገኝ? እኔ እሷን በሆደ ሆነ በቃ ጸሎት ነው ከመርተኪዎስ አንስቼ ከአስትር በቃ እንዲህ እየጸለኩ ነው በቃ ሳምንቱ ሙሉ ሲወልድ እንዲሁ በቃ ቃሉ እንዲህ ዘርግቼ ከኔ ጋር ተገልጦ ነው ያለው። በቃ አሁን ነው የዘጋሁት ወልጄ እና በቃ እግዚአብሔር በቃ አስመለጠኝ። ይሄን በቃ በሚጥም እንኳን ምንም አልታወቀም አገለገለኝ እና ታምር ነው እግዚአብሔር። ጌታ አዋቂ ነው። እግዚአብሔር መልካም ነው። አንዱ አንዱ ባለፈው አንድ አገልጋይ መጣ። አሁን ለልጄ ልሰጥ መጣ። ጸለች፣ በጣም በመገለጥ ጸለች። እግዚአብሔር ከዚህ ቦታም በቅርብ ጊዜ ትቀየሪያለሽ እኔ ምን ብላለች በይ ብላ ጸለች። ጸልያ ሳምን ማታቂ ሰዎች እግዚአብሔር ያስነሳል፣ አዛብን ያስነሳል አለች። እሷ እንደሄደች በወር በሶስተኛው ቀን በሁለተኛው ቀን ሎርዶ ሁዚ ምስሉ እናንተና ፖሊስ ነው ባሉ ያመጣው ዱቄት፣ ሱካር፣ ብት ሳሙና፣ ገላ ሳሙና፣ መታጠቢያ፣ ኦሞ፣ ምግብ ሰርታ ዱቄት ምን በቃ ተሸክማ በዛምብል መታቁጭ አለ። እኔ አላቃት እዚህ ቤት ነው እዚህ ግንቢ በር ቤት ኦርቶዶክስ ናት አላቅ እኔ ልጅዋን ያጠበው ማቅ ሰው ቢሆን እየጠራው ነኝ እኔ እኮ አታውቂኝም እኔ ነኝ እኮ ብላ እያንዳንዱ ነው ታውታውታ ቁጭ አለች። በእውነት በቃ እሱን ተስፋ አረኩ። በቃ ላካ ይቻለች እውነት ነው ማታግኝ ያነሳል አለች። እንዳለችው እግዚአብሔር አነሳ እና አንተን ደግሞ እንትን ብሎ ሰጠኝ፣ እናንተን ሰጠኝ እግዚአብሔር። እዛ ይኸውልሽ እንደዛ ሆንኩኝ ይላለው። በቃ እኔ አንተን እግዚአብሔር እንደው እንዴ በህልሜ እንደዚህ ምስጋና ነው የሚታየኝ። ዶሪያ ባለፈው እንዲህ በህልሜ ሲሳብክ በቃ ሳብካለሁ፣ ስለ ጽድቅ ይናገራሉ ሰዎቹ ፊት፣ የተወሰነ ሰዎቹ ፊት ጽድቅ ይናገራሉ። ከዛ የሆነ ጊደር ላም ነገር ጊደር ነገር ቀንድም የላትም በፊቴ ቆመች። ከዛ እቺ ቀንድ ምንም ነገር ነን በፊቴ ቆማ እኔ ወይ ምንም አላረጋትም አታረግም እኔን ትከተለኛለች። ከዛ እኔ በቃ ጌታ ምንድን ነው ቢስ ውሻ ተገኛ በጌታ በኢየሱስ ብዬ በቃ ውሻው እንዲህ ሲናፋ ውሻው ሮጦ ግቢ ገባ። የሆነ ሰው ነይ ቆይ ጠብቅሻ አትሄጂ አትሄጂ ቆይ ማጣው እናቴ አትሄጂ ብሎ እኔን በቃ ወደ ቤት ገባ። ግቢ ከብቶ ጠብቂ አለኝ። ቆይ ጠብቂና ጠብቂ አለኝ እና ገባ። ከዛ ጌታው ይሄ ምንድን ነው እግዚአብሔር ልትባርከኝ ነው ወይ ልታስገለግለኝ ነው እኔን እንዴት ልታደርገው? በቃ በህልም እያስደንቀኝ በህልም በቃ እንዴት በቃ ይጋር በቃ ነጭ ነገር በህልሜ ነጭ ነገር ነገር በቃ በህልሜ ይታይ። እኔ በቃ እግዚአብሔር አንተ ትችላለህ ብዬ በንጋታው የጽዳቱ ሰውዬው መጣና 200 ብር ሰጥቶ በቃ ይሄ የሆነ እግዚአብሔር የሚባርከኝ ነገር ነው መሰለኝ ብዬ በቃ በረከት ነው የምታየ ለእኔ በቃ መባረክ ነው የምታየ ምንም በቃ በህልሜ የምታየ ያጽናነኛል። ያስነ ቤት መንግስት ነው የሚያደርገኝ። እኔን በቃ ይሄ እናንተ እንዲህ ነው አይደለ? በህልሜ ተኝቼ በዚህ አላድርም። በቃ እግዚአብሔር ቤት መንግስት በቃ የሚያምርበት ነው የሚያሳድረኝ። በቃ እንዲህ ያስደነቀኝ ይሄ የለም ግን እንዴት ነው የምታደርገኝ እያልኩ ይሄ ያለው የት ነው አንተ የምታደርገኝ የት ነው እያልኩ እግዚአብሔር እንትን እላለሁ እና ያጽናነኛል። በቃ ምሳል በላሽም አሁን ምሳል በላሽም አንቺም እኔ ምግብም በቃ አልበላለም። ምግብም እምቢ አለኝ። አፌ በቃ እንደምንም ነገር በቃ የዝ እንትን ይላኝ ምርር እስር አለ አፌ። ምንም በቃ ቂጣ እንዲ ባለፈው ሰው ሆኖ ዱቄ አንድ ክሎ የሚወሰጣቸው እሱን ጋግሬ እሱን መጣ ቅድም ባዶ እሱም እናቱም በልቶ ዋጥቶ ሄደ። በቃ ምንም ሙቃ ፈለ እሷን ጠጣው የእሷን አለቃ ፎጣዎቹን አስተቼ ቤቱን ጠራረኩና ምንም በቃ እግዚአብሔር አዋቂ ነው። ምን ልሆን ታለ ምንም አለ አለቀች። በቃ ምንም አስጠላኝ። በቃ ምንም በቃ በዛይቱም ገንፎ ሰልቼ አይጣፍጥም። ሰዎች እንዲገቡ በዋትሳፕ ላይ ቅዱሳን ግቡ፣ እግዚአብሔር ይባርካችሁ። ግቡ በዋትሳፕ ላይ። ማን ነው ደግሞ ዓለም ፀሐይ የምትባል እህት አለች። እሷን ባርኪያት፣ ለእሷ እሷን ባርኪያት። ቅድም የነገርንሽ ናት ዓለም ፀሐይ፣ ቅድም የነገርንሽ ልጅ ናት። በጣም የተባረከች እህታችን ናት።
መንፈሳዊም በመንፈሳዊ ህይወታችን ናትና ባርካት እግዚአብሔር ዘመንሽን ይባርክ ባያት ስላደረግሽው ነገር ሁሉ ጌታ ኢየሱስ ቤቷን ኑሯን እንዳባ ቤተሰቦቿን ጠቅላላ ይባርክ። ታገለግሎ አገልግሎቷ ይባርክ። አሜን። ዋጋውን ይክፈል እግዚአብሔር በጽድቁ ዋጋውን ይክፈል። እንዳሰበች እንደተነሳችን ከዙፋኑ በዘመኗ ይነሳ። አሜን። በየዕለት እግዚአብሔር ይዋጋ። የእስራኤል ቅዱስ ይዋጋ። የተኛው ነገር ውስጥ መንገድ ይሁንላት እግዚአብሔር ዘመኗ ሁሉ እግዚአብሔር ይባርክ። አሜን። ዋጋውን ዋጋ ይባርክ። አሜን። ያለችበት ሜታ ሁሉ እኔ አላውቅም የሚያውቅ አምላክ እሱ ይባርካት። አሜን። እግዚአብሔር ከጎኗ ያበረታት። አሜን። መንግስቱ ጽድቁ ከሷ ጋር ይሁን። አሜን። ጸልይላት እግዚአብሔር የተባረከ ነገር በህይወቷ እንዲያረግ። እንግዲህ ምድረ በዳ ላይ እሷን በማይመች ሁኔታ ውስጥ ናት። እግዚአብሔር እንዲረዳት ካላት ጥቂት ነገር ላይ ነው እንግዲህ ያደረገችው። እግዚአብሔር እንዲያበዛት ደግሞ ጸልይ። እግዚአብሔር እሱ ይችላል እኮ ባርካት። ማይችለው ነገር የለም። እግዚአብሔር የሰው ቋጥሮ የሚፈታ አምላክ። ለኔ እንደተነሳች እግዚአብሔር ደግሞ እርስ በርስ መርኮን ያበዛብዝ እግዚአብሔር። አሜን። ዘመኗ ሁሉ በኢየሱስም ይሄ ዘመን እግዚአብሔር ምንም ነገር ለህዝቡ እንዲው ለታመኑት ህዝብ እግዚአብሔር እንዳያል ጨካኝ ይነሳላችሁ። አሜን። በክንዱ እግዚአብሔር ይነሳ። አሜን። ክንዱን ይዘርጋ። ሰላም ያጣው ሰላም ያገኝ። አሜን። ጥያቄ ያለው ጥያቄ ይመለስ። አሜን። እግዚአብሔር በየትኛው ነገር ቋጥሮ የሚፈታበት ዘመን ይሁን። ለክርስቲያን ለክርስቲያኖች እግዚአብሔር ይነሳ። አሜን። በክርስቶስ የታመኑት ህዝብ እግዚአብሔር ይዋጋ። አሜን። ቅዱሳን እባካችሁ ግቡና አብሮነታችሁን አሳዩአት። ቶሎ ቶሎ በሉ ቅዱሳን፣ እግዚአብሔር ይባርካችሁ። እንግዲህ ያው እንደዚህ ደረቅ ቂጣ እየጋገረች ነው የምትበላው። በጣም ነው የምታሳዝነው። በጣም ማለት ነው በህይወት ውጣ ወረድ ውስጥ ናት ያላችሁ። ጥቂት እንዳትሉ፣ የእናንተ ጥቂት ነገር እዚህ መጥቶ ይጠቅማል። እሷ ባህል ነው እንግዲህ በዚህ በትንሣኤ ክርስቶስ ስለኛ መከራን በተቀበለበት ስለኛ በሞተበት በዚህ በዓል እህታችንን እናስባት እስቲ። ምክንያቱም በቃ እግዚአብሔር የረዳው ሰው ነው ሰው መርዳት የሚችለው። እግዚአብሔር የደገፈው ሰው ነው ሰው መደገፍ የሚችለው። እባካችሁ ቅዱሳን ከዚህ መከራ እናውጣት። ይኸውላችሁ ጻን ገና የ17 ቀን ጻን ልጅ ይዛ ራቁቷን ነው የምተኛው። ምን የምትለው እዚህ ጋኛነን እንደገና አሁን ኮንፈርት እንኳን መልበሻ ከሆነ ብለን አምጥተንላት ነው ራቁቷን ነው የምተኛው። ይኸውላችሁ በሯን ነው ቤቷን ነው። ምን እኔ እኮ ከእግዚአብሔር ለማግኘት ነው ለአንቺ የማደርገው። ምሳ ሳትበይ እስካሁን ድረስ ኖርማል ሰው ራሱ እኮ ምሳ ሳይበላ ቂጣ ቁርስ ያምጭላል። ምሳ ሳይበላ አንቺ ምሳ ሳትበይ አንቺ ገራ ላምጥ ቂጣ ምን ዋጋ አይከፈልም ያልኩ ካለን ነው የቻልነውን ነው እኛ ያሰጠነው። ቅዱሳን በዋትሳፕ ላይ በመግባት በመስጠት እቺን እናት ከዚህ ቦታ እንቀይር። አንድ ነገር ቅድም ነግሬያችኋለሁ። ምጣድ ኤሌክትሪክ ምጣድ ብንገዛ፣ ፉርኖ ዱቄት ብንገዛ፣ አንድ ኩንታል ነው አንድ ጤፍ እንደዛ ብንገዛ ጋግራ በጣም ቤቷን ማስተዳደር ትችላለች። ጀግና ጎበዝ እናት ናት። ስለዚህ ልጇ ተማሪ ናት፣ ልጇንም ማስተማር ትችላለች። በፍጥነት በዋትሳፕ ላይ በመግባት አቅማችሁ የሚችለውን ብቻ ብታደርጉ፣ ሼር ብታደርጉ እሷን እረዳታለን። አንድ ጊዜ መነሻ ነገር በእጇ ላይ ቢኖር ሁኔታዬን ነው የምለው፣ ከራሱ አልፋ መኖር ትችላለች። ቤቷን ማስተዳደር ትችላለች። በጣም ጎበዝ ናት እና እጆቻችሁ ዘርጉ። እንግዲህ በጌታ ፍቅር እጠይቃችኋለሁ፣ እጆቻችሁ ዘርጉ። እግዚአብሔር ዘመናችሁን ይባርክ። እንጂ አልበለሽም አንቺ ነው እና እንደዛ አድርጉ። ግቡ፣ በዋትሳፕ ላይ ግቡ። ቅዱሳን እግዚአብሔር ዘመናችሁን ይባርክ። መልካም ይሆናል። ጌታ ይቀይራል። እግዚአብሔር ይቀይራል።
ግርጥም አርጊ ጠጭና ድገሚ። ለማን ነው አንቺ መቆጠብ? እስካሁን አራት ሴት ሆነሽ አንቺ በኢየሱስ ስም እግዚአብሔር ብቻ አዋቂ ነው። እግዚአብሔር የፈጠረው ነፍስ ምንም አያደርግም። እግዚአብሔር አለ። እኔ ይሄን እኮ ተስፋ አድርጌ ያለው እግዚአብሔር ማዳኔ ራሱ እግዚአብሔር ለኔ እንሴን እኔን ማዳኑ ቅዱሳን ቢያንስ አንድ ደግሞ 1000 ብር የሚሰጥ 10 ሰው ብናገኝ 20 ሰው 1000 ብር በጣም በብዙ በቃ ተጨንቃችሁ በጣም እንትን ብላችሁ አይደሉም። 1000 ብር የሚሰጥ 10 20 ሰው ብናገኝ ከዚህ ሁኔታ ውስጥ እናወጣለን። ግቡ እስቲ 1000 ብር የምሰጥ 20 ሰው አሁን ነው ማለት ነው። በዋትስአፕ በኢሞ አንድ ሄቴ አለች እዚህ ጋር ቀድም እንደነገረች ሌላ ሰው ህይወት የምትባል ልጅ እንደዛ ብላለች። ሌሎቻችሁ አሁን በዚህ በሁለት ሶስት ቀን ውስጥ ከዚህ ሁኔታ እናወጣለን። እስከ ነገ ወዲያ ድረስ መላክ ብትችሉ ኢትዮጵያ ውስጥ ያላችሁ ደግሞ እስከ 500 ብር ትራንስፈር ብታደርጉ ምንም ችግር የለም። ኃጢያ ተደርጎ ይሄ ከእግዚአብሔር ዘንድ የምታገኙ ስራ ነው፣ የጽድቅ ስራ ነው። ዘርጎጆቻችሁ አሁን በደንብ እንትን አድርገን ብናስተካክል ይሄንን ምጣድ ብንገዛ አንዳንድ ነገሮችን ብናደርግላት ቤቱን ቀይ ብንቀይር የሶስት የአራት ወር ብንከፍልላት የቤት ክራይ እስከ ወዲያኛው ራሷን መቋቋም ትችላለች፣ አቅም ታገኛለች። ቅዱሳን ግቡ በዋትስአፕ እና በኢሞ ላይ ማን ነው የሚገባው? ይሄን ያክል ይሰጣል እና 1000 ብር ሰጣሉ የሚሉ ሰዎች አሉ። ሌሎች ሰዎች 1000 ብር መስጠት ይችላሉ፣ ይሰጣሉ ወይም ደግሞ ትራንስፈር አድርጋሉ። 200 ብር ይሁን 300 ብር ይሁን ትራንስፈር ማድረግ የሚችሉ ሰዎች ይሄንን እያያችሁ አትለፉ። ማን ነው በፍጥነት የሚገባው? እግዚአብሔር ይባርካችሁ። ቅድም እንደነገርኳችሁ ይሄንን ምን እናግረው ከናንተ ከሰው ለመቀበል አይደለም፣ እኛ ከእግዚአብሔር ለመቀበል ነው የምናደርገው። መርዳት እኔ ብቻዬን ብቻዬን አደርጋለሁ። ብቻዬን ማለት ነው አቅሜ ብቻዬን ብቻዬን ሁሉ ነገር አደርጋለሁ። አቅሜ ግን ስለማይችል ይሄንን ነገር እናደርጋለሁ።
እንቀይር ቦታን ቀይር ያለችበት ቤት አይመችም በጣም የማይመች ቦታ ላይ ነው ይነሳል ከዚህ ካሁን ከ ያስ ከበዓል በኋላ ይነሳል እየተባለ ነው ቤቱ ራሱ የት እንደምትገባ ይትገባበት አይታወቅም ቅዱሳን እጆቻችሁ ዘርጉ ብዙ ሰዎች ነው ማየው በዚህ መስመር ላይ ላይቭ ላይ ማየው ብዙ ሰው ነው ብዙ ሰው ነው ያንስ 50 ምናምን 44 45 ሰው ነው ማየው ላይቭ ላይ ወደ 50 ሰው አያለው ከዚህ ሁሉ ሰው መካከል አንድ አንድ ሺህ ብር የሚሰጥ ሰው ቢኖር ከዚህ ሁኔታ ውስጥ 20 ሰው ብናገኝ እናወጣታለን በቃ 20 ሰው ስለዚህ በፍጥነት በዋትስአፕ ላይ ግቡ በኢሞ ላይ ግቡ የምታደርጉትን እግዚአብሔር ያመቻችላችኋል እግዚአብሔር ይባርካችኋል ጌታ ኢየሱስ ይባርካችሁ አንቺ ደግሞ ነገ ብዙዎችን ትረዳያችኋለሽ ከዚህ እግዚአብሔር ይቀይራል እግዚአብሔር ያስነሳል ከዚህ ነገ ብዙ ነገር ይቀየርልሻል ነገ ብዙዎችን ትረዳያችኋለሽ እውነቴን ነው እንጂ እግዚአብሔር መልካም ያደርግልሻል እኛ ደግሞ መልካም እግዚአብሔር አምላክ እንደሚያደርግ እናምናለን በእግዚአብሔር እናምን ሰዎች ነን ጌታ ኢየሱስ ይባርክሽ እኛም በሻሽማኔ ቸርች ጀምረን ያገለግልኛ ያለነው ዛብር በጣም ብዙ ነገር እየረዳን ነው ጌታን ያገለግለን ነው ጌታ ኢየሱስ ይባርክሽ ልጅሽ ደግሞ በክብር ትደግ በክርስቶስ ኢየሱስ ደም ተሸፈን የትኛውም የጠላት ኃይል በኢየሱስ ስም ይመታ እግዚአብሔር ሁሉን አዲስ ያድርግ በጌታ በኢየሱስ ስም ባርከው አቤ ወይ ጌታ የተባረከ ይሁን አመስግነን ጸልየን እንወጣለን ጌታ ኢየሱስ መልካም ያደርጋል እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም በዚህ ቤት ላይ ስለምታደርግላቸው ነገር ስለተደረገላቸው መልካም ነገር ሁሉ ስም ይባረክ እግዚአብሔር ሆይ ስለሁሉ እናመሰግናለን አዲስ ነገር እንዲሆንላቸው ሁሉ እንዲቀየር መልካም እንዲሆን ጸልያለሁ በኢየሱስም ጸሎታችንን ሰምተ ነገር እንድትቀይር ታምራት እንድታደርግ ሰዎች እንዲቀሰቀሱ እንዲነሱ ከዚህ ቤት እንድትቀየር እግዚአብሔር ሆይ ጸልያለሁ አዲስ ነገር ብቻ እዚህ ቤት እንዲሆን እግዚአብሔር እጅ እንዲመጣ ይሄ ቤት ባንቲ እንዲረዳ ጸልይኩ በኢየሱስም አሜን ሄሎ ሰላም እንዴት ነው ሁሉ ሰላም እግዚአብሔር ይመስገን አስይ አጥ እንመጣለን እግዚአብሔር ሰዎችን ሲያስነሳ ሰዎች ልባቸው ተነክቶ ሰዎች እንትን ካደረጉ እንመጣለን ጌታ መልካም ነው ወዳጆቼ ጆሮ ያለው ሁሉ ይስማ ይሄ እውነቴን ነው ማለት የጽድቅ ስራ የጽድቅ ስራ ነው ይሄን የጽድቅ ስራ አብራችሁ ስሩ ጌታ ዘመናችሁን ይባርክ እንወዳችኋለን በጣም እናከብራችኋለን በየትኛውም በበሽታ በተለያየ ጭንቀት ውስጥ ያላችሁ ሰዎች ተይዞባችሁ ያላችሁ ሰዎች በኢየሱስ ስም የተለቀቀ ይሁን እግዚአብሔር ክንድ ከእናንተ ጋር ይሁን እግዚአብሔር ስለምታደርጉት መልካምነት ደግሞ ስላደረጋችሁ አንዳንዶቻችሁ እጆቻችሁን ለመዘርጋት ልባችሁ ያሰበ ያለ ለመርዳት ለማገዝ ልባችሁ መነሳሳ ሰዎች ጌታ ኢየሱስ ታምራትን ያድርግላችሁ አዲስ ነገር በህይወታችሁ ላይ ይሁን ፈጣን መልስ ቤታችሁ ላይ ይሁን እግዚአብሔር አምላክ ቤታችሁን ህይወታችሁን ያገልግልላችሁ ፈጽሞ የእግዚአብሔር ጉብኝት እግዚአብሔር ክንድ ያገኛችሁ የሚታይ የእግዚአብሔር ጉብኝት የሚታይ የእግዚአብሔር ክንድ ቤታችሁ ላይ ህይወታችሁ ላይ ይሁን ይወድቅ ነገራችሁ ይነሳ የፈራችሁበት ምዕራፍን በክብር ይለፍ በኢየሱስም የሚያስጨንቃችሁ ይውደቅ አስጨናቂዎቻችሁ ይውደቅ በጌታ በኢየሱስም እግዚአብሔር አንቺን ለመርዳት አንተን ለመርዳት ይፍጠን የእግዚአብሔር ክንድ ይምጣ
ይህንን ቤት እግዚአብሔር አምላክ እንድትረዱ ልባችሁን እንዲያነሳሳ በጌታ በኢየሱስ ክርስቶስ ደግሞ የሚያስፈልጋችሁ እንዲሰጣችሁ የሚያስፈልጋችሁ በገንዘብና የተያዘ ነገራችሁ እንዲለቀቅላችሁ ጸለይኩኝ። በክርስቶስ ኢየሱስ ስም ጸለይኩኝ። በክርስቶስ ኢየሱስ ስም ባረኩ። እጆቻችሁን ዘርጉ። ከዚህ ዲን ላይፍ የምትከታተሉ ሰዎች ከ1000 ብር አንስቶ 500 ብር፣ 100 ብር፣ 200፣ 300 ብር ትራንስፈር አድርጉ። ኢትዮጵያ ውስጥ ያላችሁ ሰዎች ይሄ የጽድቅ ስራ ነው። እግዚአብሔር ይባርካችሁ። ተባረኩልን። ሌሎቻችሁም ከኢትዮጵያ ውጭ ያላችሁ ደግሞ ደስ ያላችሁ ውስጣችሁ የተሰማው ላክ። በዚህ 2-3 ቀን ውስጥ ለመሰላችሁ ይሄ ቤቱ ከመፍረሱ በፊት እንድረስላት። መልካም ቤት እንቀይር። ነገር ይቀየራል። ከእግዚአብሔር ታገኛላችሁ። ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል እግዚአብሔር ቃል። ከእግዚአብሔር ነው መልስ የምታገኘው። ወዳችኋል ነው። መልካም ጊዜ ይሁንላችሁ። ጌታ ኢየሱስ ይባርካችሁ። ሻሎም። ተባረኩልን። አስቴ ጌታ ከንቺ ጋራ ነው። ስምሽን አስቱ እያልኩ እኔ ደግሞ ተሰቃዩ አቦ ለማለት ጌታ መልካም ነው። እግዚአብሔር ከንቺ ጋራ ነው። አይዞሽ። ያው እግዚአብሔር ሰዎችን በዚህ ይሄንን ምክንያት በማድረግ ሰዎችን ያነሳሳላ ምናለው። እኛ ካለን ነው ይሄንን ያደረግነው። ብዙ አይደለም። ጌታ ዘመንሽ ይባል። ተባረኪ፣ በርቺ። እግዚአብሔር ይባርክሻል። ጌታ ይረዳሽ። እግዚአብሔር በረከቱን ለሁሉም ይክፈል። አሜን። ያደርጋል። ድራታችን ከሰማይ ነው። ስለዚህ ተባረክ። ከሰማይ እንደምድርም ተባረክ። አሜን። እንደተነሳልኝ እግዚአብሔር ደግሞ በቃሉ ይነሳል። አሜን። እሺ። እኔ እንዳዛከኝ ነኝ አባት። እግዚአብሔር በቃሉ ይነሳል። አሜን። ለባለቤትም ለአንተም ለልጅም ለገጠር ከተማ ያለው ሁሉ እግዚአብሔር ይባርክ። አሜን። ክፉ አይናገኝ። አሜን። ለሱ እግዚአብሔር አምጣ፣ ክፉ ነገር አምጣ። እግዚአብሔር በቃሉ ይቆልል። አሜን። ደግሞ በምታገለግልበት በድንቅ በታምር እግዚአብሔር ፈውስ ታምር ያደርግ። እግዚአብሔር በእግዚአብሔር ይባርክ። እግዚአብሔር ከአንተ ጋር ነው እግዚአብሔር ብሎ ሰዎች አንተን እንዲፈልጉ ያደርግልህ። አሜን። እግዚአብሔር ይቆርቁታቸው ያንተ ያስነሳ። አሜን። ቅድም እንደነገርኩሽ ሰዎች በማቴሪያል ልብስ የጻነም ያንቺን ልብስ ይዤ እመጣለሁ ያለችው ልጅ ስትመጣ እንመጣለን፣ አደርስልሻለሁ። ሌሎችም ደግሞ እንደዚህ እናደርጋለን የሚሉ ሰዎች ሲያደርጉ በታማኝነት እመጣለሁ። እግዚአብሔር ካንቺ ጋራ ነው። ተባረኪ። እሺ እናት እንካን። እሺ ተባረኩ ቅዱሳን። በመልካም ጊዜ ይሁንላችሁ። እንግዲህ ለማድረግ ይህንን መልካም በጎ ስራ መስራት የምትፈልጉ ሰዎች እጆቻችሁን ዘርጉ፣ አውሩን፣ በውስጥ በዋትሳፕ በሁሉም ግቡ። እግዚአብሔር ከእናንተ ጋር ይሁን። ምንም ብዙ መኖር አያስፈልግም። በጣም ብዙ ስራ ለመስራት በጣም ብዙ መኖር አያስፈልግም። ብዙ ኖሯችሁ አይደለም። መልካም ስራ ለመስራት ካለን ነው የምናካፍለው። ቅዱሳን ኢትዮጵያ ውስጥ ያላችሁ 500 200 300 1000 ብር ትራንስፈር አድርጉ። እዚህ አካውንት አስቀምጠናል። ትራንስፈር አድርጉ በዚህ አካውንት ላይ። ሌሎቻችሁም ደግሞ በመልካም ለማድረግ እጆቻችሁን ዘርጉ። ይህንን ቤቷን አሳይቻለሁ። በማይመች ሁኔታ አሁን የሚፈርስ ቤት ነው፣ ፍራሽ ቤት ነው። ከዚህ ቤት መውጣት ስላለባት ቤት እንቀይራለን። እጆቻችሁን ዘርጉ። ይኸውላችሁ ይህን ቅድም እንደነገርኳቸው ይኸው ፈራሽ ቤት ነው። መንገድ ዳር ነው። መንገድ ይወጣል፣ በዚህ መንገድ ይወጣል ተብሏል። ይኸውላችሁ የምትኖርበት ቤት በጣም መንገድ ዳር ነው ያለው እና ፈራሽ ቤት ላይ ነው ያለ ነው። በዚህ በሁለት ሶስት ቀን ውስጥ ይፈርሳል እየተባለ ነው ያለው። ስለዚህ ከዛ በፊት የአቅማችሁን ሁላችሁን ብታደርጉልኝ ወደዚህ ብታደርጉ ለዚህ ሴት መልካም ነገር እናደርጋለን። ላይቭ አድርገን እንደዚሁ እየቀረጽን መልካም ስራ እንሰራለን። እግዚአብሔር ይባርካችሁ።
አስር ሰው 20 ሰው እንደዚሁ እንዳልኩት ቢገባ 20 ሰው ብናገኝ መልካም ነገር እናደርጋለን። እግዚአብሔር ይባርካችሁ። ተባረኩልን። ጌታ ከእናንተ ጋራ ነው። በመልካምነት ሁላችንም ይሄ የሚነሳ ቤት ነው፣ ፈራሽ ቤት ነው ብያችኋለሁ። ጌታ ዘመናችሁን ይባርክ። መንገድ ዳር ነው ተብሎ ይነሳል ቤቱ ከዚህ ከሁለት ሶስት ቀን በኋላ ከበዓሉ ቢያንስ ከበዓሉ በኋላ ይነሳል ተብሏል። ስለዚህ እጆቻችሁ ዘርጉ ብያችኋለሁ። ማለት ስልኬን እዚህ ጋር ላስቀምጥ ድጋሚ። ቅዱሳን ያው አካውንትና ስልክ ቁጥር እዚህ ጋር አለ፣ ግቡ። እስቲ በምትፈልጉ ሰዎች አደርጋለሁ የምትሉ ሰዎች ግቡ። ከዚህ ቤት አውጥተን መልካም ሌላ ቤት እንከራይና ከዛ ስራ እንፍጠርላት።